ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የዲኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ይበልን እያልኩ ዛሬ እንግዲህ በነገርኳችሁ መሰረት ሳመሪ ኦፍ ኤግዚት ኤግዛም ይዤላችሁ መጥቻለሁ ማለት ነው። በዛሬው ቪዲዮአችን በዛሬው ክላሳችን ምንድነው ልናደርግ የምንችለው? ከዚህ በፊት ስታነቡ ፕራክቲስ ስታደርጉ ስትለፉ ቆይታችኋል። ስለዚህ እነዛን እስኪ የተወሰኑ ኬዞችን ደግሞ ሳማራይዝ እናደርጋለን ማለት ነው። ያ ማለት ትንሽ እንድታስታውሱ፣ ትንሽ ከነበራችሁ ኮንፊደንሳችሁ እንዲጨምር፣ ትንሽ ምናልባት ይሄ ቦታ ቀረኝ የምትሉት ፓርት ምናልባት ዛሬ ላይ ዳሰን ምናልባት ትንሽ አቅም ፈጥራችሁ አትሊስት 49.5 ወይም ደግሞ 49 48 47 የምታመጡ ሆናችሁ ፌለሪቲ የሚገጥማችሁ ተማሪዎች ምናልባት ልንቀንስ እንችላለን። ምናልባት እንደ ኢትዮጵያን ስናየው ይሄ ራሱ ትንሽ ላይሆን ይችላል። ምናልባት ደግሞ ጥሩ ውጤት ማለፊያ የምታገኙ ተማሪዎች ምናልባት ሰቃይ ተማሪ የምትሆኑበት እድል ሊሆን ይችላል ማለት ነው። ከዚህ በተጨማሪ ግን ኤግዛማችሁ ስለደረሰ ያ ኤግዛማችሁ መድረሱ ምንም ማለት አይደለም። መድረስም ነበረበት ባይዘዌ፣ ይሄን ማመን አለባችሁ። ፈተና ሲደርስ መጨነቅ፣ ሌላ እንትን ውስጥ መግባት አያስፈልግም። ኤኒሃው ስለፈተናችሁ ምናልባት ኤግዛሙ እንዴት መፈተን እንዳለባችሁ እንዴት መሆን እንዳለባችሁ ደግሞ በዚህ ቪዲዮ መጨረሻ ላይ በደንብ ካለችኝ ካለፍኩባት ኤክስፒሪየንስ በደንብ መክራችኋለሁ ማለት ነው። ስለዚህ ሁሌም እንደምንለው ለቻናላችን አዲስ ለሆናችሁ ሰብስክራይብ፣ እንግዲህ እንዲሁም ይሄ ቻናል ደግሞ ጠቃሚ ሆኖ ካገኛችሁት ላይክ፣ ለእናንተ ሞር የጠቀማችሁ ከሆነ ደግሞ ለጓደኞቻችሁ ሼር ማድረጋችሁን አትርሱ። ሳመሪ ኦፍ ኤግዚት ኤግዛም ፓርት 1 ኦኬ፣ በዚህ ሳመሪ የምናየው እነማንን ነው የምንዳስሰው? ግሎምሮሎፍራይተስ፣ ኔፍሮቲክ ሲንድረም፣ ፋይሎኔፍራይተስ፣ ዲያቤትስ ማላይተስ ታይፕ 1፣ ዲያቤትስ ማላይተስ ታይፕ 2፣ ዲያቤቲክ ኬቶ አሲዶሲስ፣ ሃይፐር ኦስሞላር፣ ሃይፐር ግላይሴሚክ ነን ኬቶቲክ ስቴት፣ ሄፓታይተስ ኤ ቢ ሲ ዲ ኢ ኤንድ ኦልሶ ፍራክቸር በርን። ኦኬ ሪስፓይራቶሪ ዲስኦርደር ኮመን የሆኑ ኬዞች እናያለን። ነርሲንግ ፕሮሰስን እናያለን። አቦርሽንን እናያለን። ማኔጀራል ሮል አስተዳድራዊ ሚና ጋር ተያይዞ የሚመጡ ፓርቶችን እናያለን። ማኔጀራል ሌቨል ኤንድ ኦልሶ ሊደርሺፕ ስታይል። ስለዚህ እነዚህን እስኪ ከዛም ከዚህም እያለን ዛሬ ሳመራይዝ እናደርጋለን ማለት ነው። አስቀድሜ እንደምነግራችሁ በቴሌግራም ቻናላችንም እንደነገርኳችሁ ማስታወሻና እስክብርቶ ከእናንተ አይለይ። ስለዚህ ልክ እዚህ ዲስከስ በምናደርግበት ሰዓት አጠር አድርጋችሁ በሚገባችሁ ቋንቋ በገባችሁ የአጻጻፍ ስታይል ወስዳችሁ ልትረዱ ትችላላችሁ ማለት ነው። ዋናው ለእናንተ ክሊር መሆኑ ዋናው ትልቁ ነገር ኤግዛሞች ሲመጡ ያንን ነገር አውጥታችሁ መጠቀም ነው። ስለዚህ ግልጽ እንዲሆንላችሁ ማስታወሻና እስክብርቶ ከእናንተ አይለይ እያልኩኝ ክላሳችንን እንጀምራለን ማለት ነው። ኦኬ እስኪ እነዚህን እንያቸው። ግሎምሮሎፍራይተስ፣ ኔፍሮቲክ ሲንድረም፣ ፋይሎኔፍራይተስ ምንድን ናቸው? እስኪ እንያቸው። ግሎምሮሎፍራይተስ ስፔሻሊ አኪዩት ግሎምሮሎፍራይተስ ሲባል ምን ማለት ነው? ራሱ ባይ ዘ ዌይ ግሎምሮሎፍራይተስ አኪዩት ኢንፍላማቶሪ ሪያክሽን ኢንዘ ግሎሙላር ካፕለሪ ነው። ኦኬ ግሎሙላር ካፕለሪ ላይ ኤክስቼንጅ በሚያደርጉበት ወይም ደግሞ ግሎሙላር ፊልትሬሽን ሬት ላይ ምን ሲፈጠር? ችግር ሲፈጠር ማለት ነው። እንግዲህ እንደምናውቀው ኩላሊት ስራዋ በዋናነት ፊልተር ማድረግ ነው። ፊልተር ስለዚህ የማያስፈልገውን ነገር እያስወገደ የምታስበው የሚያስፈልገውን ደግሞ ወደ ብለድ ቨዝል ወደ ደም ቱቦ እንደሚሄድ ይታወቃል። ስለዚህ አኪዩት ኢንፍላማቶሪ ሪያክሽን ኢን ዘ ግሎሙላር ካፕለሪ ኢዝ ናውን አስ
ግሎምሮሊፍራይተስ ይባላል ማለት ነው። ስለዚህ በዛን ሰዓት ምንድነው ሊፈጠር የሚችለው? ኢስካር ይፈጠራል። ኢስካር ሲፈጠር ዲክሪዝ ግሎምሩላር ፊልትሬሽን ሬት። ስለዚህ የግሎምሩላር ፊልትሬሽን ሬት መጠን መጀመሪያ ከምታጣራው ይቀንሳል ማለት ነው። ሶ ምልክቶች ደግሞ አሉ። እንግዲህ እንደነገርኳችሁ አጠራ አጠራ አድርገን ነው የምናየው። ራሳችሁን በፊት በተለያየ ቦታ ላይ አውጥተናል፣ በተለያየ ቦታ ጥያቄዎችን ፕራክቲስ አድርገናል፣ እናንተም እየለፋችሁ ነው። ስለዚህ ይሄን አሁን ቶሎ ቶሎ ዋና ዋና ነገሮችን ይዘን ነው የምናልፈው ማለት ነው። ስለዚህ ሜን ሲምፕተሞች ደግሞ አሉ። ለማን? ለአኪዩት ግሎምሮ ኔፍራይተስ አንደኛው ሄማቱሪያ። ሄማቱሪያ ስካሪንግ ካለ እዛ ቦታ ላይ ቁስለት ካለ እንግዲህ የመደማት ነገር አለ ማለት ነው። ስለዚህ በሚሸኑበት ሰዓት ደም የቀላቀለ ሽንት ይሸናሉ። አዞቴሚያ አለው። አዞቴሚያ ኤክሰሲቭ ናይትሮጂኒየስ ዌስት ኢን ዘ ብለድ ኦኬ ኢንክሪዝ ብለድ ዩሪያ ናይትሮጂን ኤንድ ኬራቲኒን ማለት ነው። ስለዚህ የብለድ ዩሪያ ናይትሮጂን ይጨምራል ማለት ነው። ስለዚህ ኢንክሪዝ ብለድ ዩሪያ ናይትሮጂን ፕሮቲን ዩሪያ ይኖራል ማለት ነው። ማሌጅ ሄዴክ ፕሮቲን ዩሪያ ሃይፖ አልቡሚኒሚያ የፕሮቲን መጠን በደም ውስጥ ማነስ ማለት ነው። ኤንዶልሶ ምንድነው ኦሊጎ ዩሪያ የሽንት መጠን መቀነስ፣ ኤዴማ ያው እብጠት ይኖራቸዋል። ዲክሪዝ ግሎሙሩላር ፊልትሬሽን ሬት ኤንድ ኢንክሪዝ ብለድ ፕሬሸር ኤንድ ኢንክሪዝ ዩሪን ስፔሲፊክ ግራቪቲ። ባጭሩ ይህን ስላችሁ አኪዩት ግሎምሮ ኔፍራይተስ ማለት የግሎምሩላር ኢንፍላሜሽን መፈጠር ማለት ነው። ያ ደግሞ ኩላሊታችን ውስጥ ላይ ቁስለት እንዲፈጥር ያደርገዋል። ያ ቁስለት ደግሞ ግሎምሩላር ፊልትሬሽን ሬቱን የማጣራት አቅሙን ይቀንሳል የኩላሊትን ማለት ነው። በዛን ሰዓት ምን አይነት ምልክት ይኖር? ሄማቱሪያ። ስለዚህ በደማች በሚንሸናበት ሰዓት ደም የቀላቀለ ሽንት እንሸናለን ማለት ነው። ኤንዶልሶ ፕሮቲኑሪያ አለ። ሃይፖ አልቡሚኒሚያ የአልቡሚን የፕሮቲን መጠን በሽንታችን ፕሮቲንም ስለሚወገድ የፕሮቲን መጠን በደማችን ውስጥ ያንሳል። ኤዴማ እብጠቶች ይኖራሉ። ግሎምሩላር ፊልትሬሽን ሬት ይቀንሳል። ግልጽ ነው። ብለድ ፕሬሸር ደግሞ ይጨምራል። ዩሪን ስፔሲፊክ ግራቪቲ ይጨምራል ማለት ነው። ስለዚህ ይሄ የግሎምሩላር ወይም ደግሞ የግሎምሮ ኔፍራይተስ ችግር ነው፣ ወይም ደግሞ አንዱ ከኩላሊት ችግር ውስጥ ከሆነ ማለት ነው። ኤንድ ዶንት ፎርጌት ባይ ዘ ዌይ ዚስ ዋን ዘ ሜን ኮዝ ፎር ሪሴንት ግሩፕ ኤ ቤታ ሄሞላይቲክ ስትሪፕቶኮከስ ኢንፌክሽን። ይህ ሰው ምናልባት ከዚህ በፊት በስትሪፕቶኮካል ኢንፌክሽን ከመያዙ በፊት የተጠቃ ከሆነ ሜን ሪስክ ነው፣ ትልቁ ሪስክ። ዘ ሜን ሪስክ ፋክተር ፎር አኪዩት ግሎምሮ ኔፍራይተስ ኢዝ ሪሴንት ግሩፕ ኤ ቤታ ሄሞላይቲክ ስትሪፕቶኮካል ኢንፌክሽን ነው ማለት ነው። ኦኬ፣ ስለዚህ ይሄን ካለን ኢንተርቬንሽን ደግሞ አለ። ምንድን ነው? እንዴት ነው ልናክም የምንችለው? አንደኛ ዳይት ሞዲፊኬሽን ነው። ዳይት ሞዲፊኬሽን የአመጋገብ ስርዓትን ማስተካከል መቻል አለብን። ፍሉድ ሪስትሪክሽን ፈሳሾችን ምናል መቀነስ መገደብ አለብን። ሶዲየም ሪስትሪክሽን ሳልት ጨውን መቀነስ አለብን። ዲክሪስ ፕሮቲን መቀነስ አለብን። ኤንድ ኦልሶ ፕሮቫይድ ኤ ሎት ኦፍ ካርቦሃይድሬትስ ኢነርጂ የሚሰጡ ምግቦችን ምን ማድረግ አለብን? መጠቀም መቻል አለብን ማለት ነው። እኛ ክትትል ደግሞ ልናደርግ የምንችለው ምንድን ነው? ዋት ዊ ሞኒተር ዴይሊ ኢንቴክ ኤንድ አውትፑት፣ ምን ያክል ሸና ምን ያክል ወሰደ፣ በቀን ምን ያክል ነው የወሰደው፣ ምን ያክል ነው የሚለውን ነገር ቼክ እናደርጋለን ማለት ነው። ኤንድ ኦልሶ ዴይሊ ዌት ክብደቱን ቼክ ልናደርግ እንችላለን ማለት ነው። ስለዚህ ቤድ ሬስት ይወስዳል እና ዳዩሬቲክሶቹን እንሰጣለን፣ የሚያሸኑ መድኃኒቶችን እንሰጣለን። ለምን? ኤዴማ አኩሙሌት አድርጓላ። አኩሙሌሽን ኦፍ ፍሉድ ኢን ዘ በዲ ስላለ ያንን ፈሳሽ መቀነስ ስላለባቸው ዳዩሬቲክስ ማለት የሚያሸና መድኃኒት ላይክ ላዚክስ የመሳሰሉ ማለት ነው። ኤንድ ከዛ ጋር ተያይዞ ደግሞ ሃይፐርቴንሲቭ ስላልን ቅድም ምልክት ላይ ሃይፐርቴንሲቭ ሊሆን ይችላል። ስለዚህ አንቲ ሃይፐርቴንሲቭ ሜዲኬሽን ልንሰጥ እንችላለን ማለት ነው። በጣም በቀላሉ መለየት እንችላለን ማለት ነው። ስለዚህ ግሎምሮ ኔፍራይተስ ማለት ኢንፍላሜሽን ኦፍ ግሎምሮ ላይ ነው። ስለዚህ የሲ ግሎምሮ ላይ መጎዳት የፊልትሬሽን ሬቱን ይቀንሰዋል። በዛን ሰዓት ኢስካር ይፈጥራል። ይሄ ኢስካር ፈጠረ ማለት ሰዎች ሄማቱሪያ ይኖራቸዋል፣ ፕሮቲን ዩሪያ ይኖራቸዋል።
ግልጽ ነው። ሂማቹሪያ ያላቸው ፕሮቲኑሪያ ያላቸው ማለት ደግሞ ሃይፖ አልቡሚኒሚያ፣ የአልቡሚን መጠን ደግሞ በደማችን ውስጥ የፕሮቲን መጠን ይቀንሳል ማለት ነው። ስለዚህ በዋናነት እነዚህ ነገሮች መያዝ አለባችሁ ማለት ነው። ስለዚህ ግሎሜሩላራይተስ ይሄን ይመስላል ባጭሩ። ሌላኛው ኔፍሮቲክ ሲንድሮም ነው። ባይ ዘ ዌይ ኤ ኮሌክሽን ኦፍ ሳይን ኤንድ ሲምፕተም ነው ይሄ ደግሞ። ኔፍሮቲክ ሲንድሮም ማለት ከኩላሊት ጋር ተያይዞ ያለ የምልክቶች ጥርቅም ነው። በዋናነት ዘ ሜን ሲምፕተም ፎር ኔፍሮቲክ ሲንድሮም ኢዝ ኤዴማ፣ ሃይፐርሊፒዲሚያ ኤንድ ፕሮቲኑሪያ። እሺ፣ እነዚህ ነገሮችን አስታውሱ። ስለዚህ ኔፍሮቲክ ሲንድሮም ላይ በዋናነት እናንተ ልታዩ የምትችሉት ሂማቹሪያን አታዩም፣ እዚህ ላይ ልታዩ የምትችሉት ኤዴማ፣ ሃይፐርሊፒዲሚያ ኤንድ ፕሮቲኑሪያ። ስለዚህ በሽንታችን ፕሮቲንን እናገኛለን፣ በደማችን ውስጥ ደግሞ የልፕድ የፈሳሽ መጠን ሃይ ኮሌስትሮል ሌቭልን እናገኛለን። ኤዴማ አኩሙሌሽን ኦፍ ፍሉድ ደግሞ ዘበዲ ላይ ልናገኝ እንችላለን ማለት ነው። ስለዚህ ኔፍሮቲክ ሲንድሮም እነዚህን ምልክቶችን አስታውሱ። ሌላኛው ምንድን ነው? ዳይት ሞዲፊኬሽን ዲክሪዝ ኮሌስትሮል ኤንድ ሳቹሬትድ ፋት። ስለዚህ ቅባታማ የሆኑ ምግቦችን ምን ማድረግ መቀነስ መቻል አለብን። ዛትስ ዋይ ሃይፐርሊፒዲሚያ የልፕድ መጠን በሰውነታችን ውስጥ ጨምሯል። ስለዚህ ያንን መቀነስ መቻል አለብን። ሌላኛው ደግሞ ሶዲየም ዳይትን መቀነስ መቻል አለብን። ከጨው ጋር ያው ከኩላሊት ጋር ብዙ ጊዜ አይመከርም። ኤንድ ሞዴሬት ፕሮቲን ኢንቴክ፣ ስለዚህ መካከለኛ የሆነ ፕሮቲን ነክ ያላቸውን ምግብ መመገብ አለብን ማለት ነው። ሌላኛው ዳዩሬቲክስ ሜዲኬሽን የሚያሸኑ መድኃኒቶችን መውሰድ መቻል አለብን። ፕሪደንሰን መውሰድ አለባቸው። ቱ ሪዲዩስ ዋት ኢንፍላሜሽን፣ ኢንፍላሜሽኑን ለመቀነስ ፕሪደንሰን ሊወስዱ ይችላሉ ማለት ነው። ስለዚህ ኢሚኒዮሳፕረሰንት ማለት በራሳቸው የበሽታ የመከላከል አቅማቸው የሚቀንስባቸውን ነገሮችን እንትን ማድረግ መቻል አለብን ማለት ነው። ስለዚህ አሁን እዚህ ላይ ኔፍሮቲክ ሲንድሮም ላይ አሁን የትም አትሄዱ። ኔፍሮቲክ ሲንድሮምን ከግሎሜሩላራይተስ በምንድን ነው የሚለየው፣ ከፋይሎኔፍራይተስ ደግሞ በምንድን ነው የሚለየው የሚለውን ነገር ብቻ ከእናንተ ማወቅ የሚጠበቅባችሁ። ለምን ኢቨን ጥያቄዎች ምርጫ ላይ ቢመጡ ራሱ እነዚህን አንድ ቦታ ላይ ያሉትን አንድ ላይ ነው የሚያመጣው። ሌላ ይሄን ወስዶ ከኒሞኒያ ይሄን ወስዶ ከቲቪ ጋር ኮምፔር ሊያደርግላችሁ አይችልም። ለምን ስለሚታወቁ ማለት ነው። ስለዚህ አንድ ቦታ የአነባብ ስልታችሁም ጥያቄ ያመላለስ ስልታችሁ ራሱ በዚህ ልክ መሆን መቻል አለበት። ዛትስ ዋይ አንድ ቦታ ላይ ያሉ ዲዚዞች አንድ ላይ ምርጫ ላይ ሊመጡ እንደሚችሉ እና እዛ አካባቢ ላይ ልትጠየቁ እንደምትችሉ ማወቅ ነው። ስለዚህ ያንን ካወቅኩኝ ደግሞ ይሄ ከዚህኛው በምንድን ነው የሚለየው የሚለውን ነገር ከለየው በጣም ቀላል ነው ማለት ነው። ስለዚህ ግሎሜሩላራይተስ ከኔፍሮቲክ ሲንድሮም ይለያል። ግልጽ ነው። በጣም ሪስክ ፋክተር የሚሆነው ለማን ነው? ግሩፕ ኤ ቤታ ሄሞላይቲክ ስትሪፕቶኮክስ ኢንፌክት ላደረገ ሰው ግሎሜሩላራይተስ ዲቨሎፕ ለማድረግ ሃይ ሪስክ ነው። ግልጽ ነው። ሌላኛው ደግሞ ሄማቹሪያ አለው እዚህ ላይ ኔፍሮቲክ ሲንድሮም ላይ ስንመጣ ደግሞ ምንድን ነው? ኤዴማ አለ እዛም አለ፣ ፕሮቲን ዩሪያ እዛም አለ፣ ሃይፐርሊፒዲሚያ የኮሌስትሮል ሌቭል ደግሞ ሞር የሚታየው ማን ላይ ነው? ኔፍሮቲክ ሲንድሮም ላይ ነው ማለት ነው። ሄማቹሪያን ደግሞ እዚህ ቦታ ላይ አናየውም ማለት ነው። ስለዚህ ከነዚህ ከአንሰራችሁን እናንተ ስትወስኑ ከነዚህ ከሶስቱ ውስጥ የቱ ሊሆን ይችላል? ግሎሜሩላራይተስ ነው? ኔፍሮቲክ ሲንድሮም ነው? ፋይሎኔፍራይተስ ነው? እንዴት ነው ሊለያቸው የሚችለው የሚለውን ነገር በደንብ ፎከስ እንድታረጉ ሪከመንድ አድርጋችኋለሁ ማለት ነው። ባይ ዘ ዌይ በትክክል ኬዙ ምን ማለት እንደሆነ ያወቀ ሰው፣ በትክክል ምልክቱ ምን እንደሆነ ያወቀ ሰው ለትሪትመንት እና ለኢንተርቬንሽን አይቸገርም። ለምን? እነዛን ምልክቶችን ነው ትሪት የሚያደርገው። ለምሳሌ ኤዴማ ካለ ዳዩሬቲክ ይሰጣል። ለምን? በሰውነቱ ውስጥ የፈሳሽ መጠን ተጠራቅሟል፣ ያ መቀነስ አለበት። የፕሮቲን መጠን ከቀነሰ ፕሮቲን ይሰጣል። ለምን? በደም ውስጥ ያለ የፕሮቲን መጠን ቀንሷል። ስለዚህ እንደዚህ ነው ሊታከም የሚችለው። አንድ ሰው ያለበትን ችግር አይተን ነው ልናከም የምንችለው። ኬዙን በደንብ ያወቀ፣ ሲምፕተሙን በደንብ ያወቀ ኢንተርቬንሽኑን ደግሞ በደንብ ማሰላሰል መገመት ይችላል ማለት ነው። ስለዚህ ይሄንንም ኮንሰፕቹዋላይዝ መሆን አለባችሁ። ዩ ሹድ ቢ ቲንክ ቢዋይዝ ባይ ዘ ወይ። ሰፋ አድርጋችሁ ካሰባችሁ በጣም ቀላል ነው ማለት ነው። ኦኬ ዘ አዘር ቲንግ ኢዝ ፋይሎኔፍራይተስ። ፋይሎኔፍራይተስ ላይ ባይዘው ስንመጣ ዩሪነሪ ትራክት ኢንፌክሽን አለ። ዩሪነሪ ትራክት ኢንፌክሽን ዲቫይድድ ባይ ኢትሰልፍ ኢንቱ ቱ ባይዘው በሁለት ይከፈላል። ሃፐር ትራክት ኢንፌክሽን እና ሎወር ትራክት ነው። ሃፐር ዩሪነሪ ትራክት ኢንፌክሽን አለ፣ ሎወር ዩሪነሪ ትራክት ኢንፌክሽን አለ። ሃፐር ዩሪነሪ ትራክት ኢንፌክሽን ውስጥ ፋይሎኔፍራይተስ አለ። ግልጽ ነው። ፋይሎኔፍራይተስ አለ።
lower urinary tract infection ላይ ግን cystitis እና urethritis አለ ማለት ነው። ስለዚህ አሁን ስለ pyelonephritis ነው እዚህ ጋር እኛ ያወራን ያለ ነው። pyelonephritis ላይ ስንመጣ ያ it is urinary tract infection እሱም ደግሞ upper urinary tract infection ነው። ምን አይነት ምልክቶችን ይዞ ሊመጣ ይችላል? chill, fever, leukocytosis, bacteriuria, pyuria, flank pain, nausea and vomiting, headache, malaise and painful urination. እነዚህን ምልክቶች ልናይበት እንችላለን። ብርድ ብርድ የማለት ነገር ባክቴሪያል ኢንፌክሽን ነው by the way. urinary tract infection ባክቴሪያል ነው። ባክቴሪያል ስለሆነ ደግሞ fever ትኩሳት ይኖራል። okay? leukocytosis white blood cell ያንን ለመከላከል የመጨመር እንትን አለ። bacteriuria ከሽንታቸው ባክቴሪያ የመሽናት እንትን አለ። ለምን? ባክቴሪያል ኢንፌክሽን ስለሆነ። pyuria ልክ color change የማድረግ ነገር አላቸው ማለት። flank pain ጀርባቸውን ያማቸዋል። nausea and vomiting የማስታወክ የማቅለሽለሽ ነገር አላቸው። headache ድካም ድካም ማለት and painful urination። ስለዚህ በሚሸኑበት ሰዓት ደግሞ ምን አላቸው? ህመም አላቸው፣ ያቃጥላቸዋል ማለት ነው። ስለዚህ አንቲባዮቲክስ ነው የምንሰጠው። ማኔጅመንቱ ምንድነው ቢባል ዚስ ባክቴሪያል ኢንፌክሽን ባክቴሪያል ዲዚዝ አይደል? ስለዚህ ባክቴሪያል ኢንፌክሽን ስለሆነ ባክቴሪያ ደግሞ ትሪት የምናደርገው በአንቲባዮቲክስ ነው። ስለዚህ አንቲባዮቲክሶቹን ሰተን ማከም ነው ማለት ነው። እንዳልኳችሁ ያው ሳማራይዝ ነው የምናደርገው። ምናልባት እናንተ ደግሞ ከራሳችሁ እንትን ያው ዳሰስ ዳሰስ ታረጋላችሁ ታያላችሁ አይታችሁ መታችኋል ማለት ነው። ኦኬ ዘ አዘር ቲንግ ኢዝ ዲያቤተስ ማላይተስ ታይፕ 1 ኤንድ 2 ዲኬኤ ኤንድ ሃይፐሮስሞላር ሃይፐርግላይሴሚክ ናን ኬቶቲክ ስቴት ምንድናቸው? እስኪ እንያቸው። ዲያቤተስ ማላይተስ ታይፕ 1 ምን ማለት ነው? ዲያቤተስ ማላይተስ ታይፕ 2 ምን ማለት ነው? ዲያቤቲክ ኬቶ አሲዶሲስ ምንድነው? ሃይፐሮስሞላር ሃይፐርግላይሴሚክ ስቴት ምንድነው? ኦኬ ዲያቤተስ ማላይተስ ታይፕ 1 ኢትስ ኤ ክሮኒክ ኮንዲሽን ኢን ዊች ዘ ፓንክሪያስ ኦር ቤታ ሴል ኢዝ አንኤብል ቱ ፕሮዲውስ ኢንሱሊን ባይ ዘ ዌይ ከብቷቸዋል። ኤ ክሮኒክ ኮንዲሽን ነው ኢን ዊች ፓንክሪያስ ወይም ደግሞ ቤታ ሴል ኢዝ አንኤብል ቱ ፕሮዲውስ ኢንሱሊን። በሰውነታችን ውስጥ ቤታ ሴል ፓንክሪያስ ውስጥ ቤታ ሴል እና አልፋ ሴል አለ። ኢንሱሊን የሚመርተው ቤታ ሴል ላይ ነው። ስለዚህ ቤታ ሴል ላይ ኢንሱሊን ሳይመርት ሲቀር የሚፈጠር ችግር ዲያቤተስ ማላይተስ ታይፕ 1 ይባላል። ያ ማለት ኢንሱሊን ዲፔንደንት ነው ማለት ነው። ስለዚህ ሪስክ ፋክተሮች ደግሞ አሉ። ጄኔቲክስ ኦንሴቱ ቻይልድሁድ ነው። ኦኬ ብዙ ጊዜ ከጄኔቲክ ጋር ተያይዞ ሊመጣ ይችላል። ሌላኛው ደግሞ ምንድነው ብዙ ጊዜ ይሄ ዲዚዝ ሊከሰት የሚችለው ቻይልድሁድ ላይ ነው። እስከ 30 አመት ምናምን ባሉ ሰዎች ታይፕ 1 ሊከሰት ይችላል ማለት ነው። ኦኬ ምልክቶቹ ምን ሊሆኑ ይችላል? አንደኛ ፖሊዩሪያ 3PB ይባላል። ፖሊዩሪያ ኢንክሪስድ ዩሪኔሽን ማለት ነው፣ ወይም ደግሞ ብዙ መሽናት የመሽናት እንትናችን መጨመር ማለት ነው። ሁለተኛ ላይ ፖሊዲፕሲያ ኢንክሪስድ ትረስት ማለት ነው። ኢንክሪስድ ትረስት መጣማት ማለት ነው፣ ብዙ ውሃ መፈለግ መጠጣት ማለት ነው። ኦኬ ፖሊፋጂያ ብዙ መመገብ ኢንክሪስድ አፕታይት የአፕታይት መጠን በፊት ከነበረው መጨመር ማለት ነው። ዌይት ሎስ የክብደት መቀነስ ሃይፐርግላይሴሚያ የግሉኮስ መጠን በሰውነታችን መጨመር ኤንድ ብላርድ ቪዥን የአይን ብዥታ ማለት ነው። ስለዚህ እነዚህ ምልክቶች ልናይ እንችላለን ማለት ነው። ማን ላይ? ዲያቤተስ ማላይተስ ታይፕ 1 ላይ። ዲያግኖስቲክ ቴስቶች አሉ። ባይዘ እንዴት ነው ምርመራ ልናረግ የምንችለው? ብዙ ጊዜ ፋስቲንግ ብለድ ሹገሩን እናያለን። ራንደም ብለድ ሹገሩን ልናይ እንችላለን። ዩሪን አናሊሲስ ልንሰራ እንችላለን። ሶ ብዙም ወር የሚያረጋችሁ ነገር አይደለም። ባይዘ ወይ ሶ ኤኒሃው ዲያቤተስ ማላይተስ ኢዝ ኤ ክሮኒክ ኮንዲሽን in which the pancreas or beta cell is unable to produce insulin is known as diabetes mellitus type 1. Onsetu childhood no. And also, onsetu childhood no. ብዙ ጊዜ ሊከሰት የሚችለው በወጣቶች ወይም ደግሞ በህፃናቶች ነው ማለት ነው። ጄኔቲክስ ከጄኔቲክ ጋር ተያይዞ ሊከሰትም ይችላል ማለት ነው። when come to treatment pharmacologically treat የምናደርገው ኢንሱሊን ነው። ላይፍ ሎንግ ኢንሱሊን ቴራፒ ይወስዳሉ ማለት ነው። ሞኒተሪንግ ደግሞ እኛ ቁጥጥር ልናደርገው የምንችለው ምንድን ነው? ኮንቲኒየስ ግሉኮስ ሞኒተሪንግ። ኦኬ
ስለዚህ ምንድነው ሁሉ ጊዜም ቼክ ልናረጋግም ይችላል የግሉኮስ መጠናቸው የሱካር መጠናቸው ኖርማል ነው ወይስ አብ ኖርማል ነው የሚለው ቼክ አፕ እንሰራለን ማለት ነው። ወደ ነርሲንግ ማኔጅመንት ላይ ስንመጣ ሞኒተር ግሉኮስ ሌቭል ኢንሱሊን አድሚኒስትሬሽን ልናረጋግም ይችላል። እንደልሶ አንዳንድ ጊዜ ፔሸንት ኤዱኬሽን አለ ታማሚ ልናስተምረው ይችላል። ግሉኮስ ሞኒተሪንግ ራሳቸው የሱካር መጠናቸውን ባይዘው እንዲለኩ እናስተምራቸዋለን። ኢንሱሊን አድሚኒስትሬሽን ቴክኒክ እንዴት ኢንሱሊንን ያው እንግዲህ ዳያቤትስ ማለት ታይፕ 1 ያላቸው ሰዎች ላይፍ ሎንግ ኢንሱሊንን ስለሚወስዱ ራሳቸውን በራሳቸው ይወጋሉ። ስለዚህ ዊ ኤዱኬት ዘም ባይ ዘ ዌይ ኢንሱሊን አድሚኒስትሬሽን ቴክኒክ ኦኬ። ስለዚህ እንዴት ኢንሱሊንን ይወስዳሉ እንዴት ራሳቸውን ኢንሱሊን ሊሰጡ ይችላሉ የሚለውን ነገር እናስተምራቸዋለን። የግሉኮስ መጠናቸውን ደግሞ እንዴት ዲያግኖስ ሊያደርጉ ይችላሉ የሚለውን እናስተምራቸዋለን። ፔሸንት ኤዱኬሽን ግሉኮስ ሞኒተሪንግ ኤንድ ኢንሱሊን አድሚኒስትሬሽን ቴክኒክ አለ ማለት ነው። ስለዚህ ይሄንን ዲያቤትስ ማላይተስ ታይፕ 1ን በዚህ ልክት ይዛላችሁ ባይ ዘ ዌይ ቺን ካያዛችሁ ምንም ነገር ጥያቄ በተጠየቁ አይ ሆፕ ተረጋግታችሁ ካያዛችሁ ምንም አይነት ኤክስ ወይም ደግሞ ከዚህ የተለየ ነገር ሊመጣባችሁም አይችልም። ምክንያቱም ያለው ይሄ ስለሆነ ማለት ነው። ኦኬ ዲያቤትስ ማላይተስ ታይፕ 2 ታይፕ 2 ላይ ስንመጣ ታይፕ 2 ዲያቤትስ ላይ ስንመጣ ደግሞ አሁን እንደነገርኳችሁ ቀደም አንድ ቦታ ላይ ለተጠየቁ የምትችሉት አሁን ዲያቤትስ ማላይተስን ካፔንዲሳይተስ ወይም ደግሞ ካፔፕቲክ አልሰር ዲዝ አይደለም ሊጠይቃችሁ የሚችለው። ብዙ ጊዜ እዛ ቦታ ላይ ያሉ ኬዞች የሚመሳሰሉ አሉ። እነሱ እንዴት ነው ዲያግኖስ ማድረግ እንዴት ነው መለየት የምንችለው? በመልክታቸው ነው በዲፊኒሽናቸው ነው በዲያግኖስ እንዴት ነው የምንለያቸው? አንዳንድ ምልክቶች የራሳቸውን ዩኒክ ምልክት አላቸው። አንዳንድ ምልክቶች ደግሞ ከዲፊኒሽኑ ጀምሮ የሚለዩዋሉ። ስለዚህ ለተጠየቁ የምችሉት እንደዛ ነው። ኦኬ ስለዚህ እነዚህ ነገሮች ደግሞ በደንብ አስቡ። ታይፕ 2 ዲያቤትስ ኢዝ ባይ ዘ ዌይ ካራክተራይዝድ ባይ ኢንሱሊን ሬዚስተንስ ኦር ኤንድ ኢምፓየርድ ኢንሱሊን ሰክሬሽን። ኦኬ ኢንሱሊኑ አለ ፈንክሽናል አይደለም፣ ኢንሱሊን ሬዚስተንስ አለ። ኦኬ ስለዚህ ኢምፓየርድ ኢንሱሊን ሰክሬሽን ምናልባት ደግሞ ኢንሱሊን እንዳይመርት ኢምፓየርድ ያደረገው ነገር አለ። ሶ እነዚህ ነገሮች በደንብ ማወቅ አለባችሁ። ስለዚህ ያኛው ኢንሱሊን ዲፔንደንት ነው ወይም ደግሞ አንኤብል ቱ ኢንሱሊን ነበር አንኤብል ቱ ፕሮዲውስ ኢንሱሊን ነበር ማን ላይ ታይፕ 1 ላይ። ታይፕ 2 ላይ ግን ምንድነው ኢንሱሊን ሬዚስተንስ ነው ያለው። ስለዚህ ኢንሱሊን ሊኖር ይችላል ምናልባት ደግሞ የመረተው ኢንሱሊን በአግባቡ ስራ ላይ እንዳይውል ያደረገው ነገር ሊኖር ይችላል ማለት ነው። ይሄ ታይፕ 2 ዲያቤትስ የምንለው ነው። ሶ ብዙ ጊዜ እነዚህ ሰዎች ደግሞ ለዛ ነገር ተጋላጭ ሰዎች እነማን ናቸው? ኦቤሲቲ ሴደንተሪ ላይፍ ስታይል ያላቸው ስለዚህ ላይፍ ስታይላቸው ያልተስተካከለ ኦቤሲ የሆኑ ሃይፐርቴንሽን ግፊት ያላቸው ሃይፐርግላይሴሚያ የግሉኮስ መጠናቸው ከፍ ያለባቸው ኦንሴቱ ደግሞ አዳልት ሁድ ነው ኤጅድ የሆኑ ሰዎች ነው ብዙ ጊዜ ይሄን ሊጠቁ የሚችሉት። ታይፕ 1ዎች ግን ቻይልድ ሁድ ነበሩ እዚህ ላይ ግን አዳልት ሁድ ናቸው ማለት ነው። በጣም ቀላል ነው ባይ ዘ ወይ ለመለየት በቂ ምክንያት አግኝታችኋል ብዬ አስባለሁ። ሳይን ኤንድ ሲምፕተም ላይ ስንመጣ ፖሊዩሪያ ኢንክሪዝድ ዩሪኔሽን እንዳለው ፖሊዲፕሲያ ኢንክሪዝ ትረስት ታይፕ 1 ላይ እንዳለው ፖሊፋጂያ ኢንክሪዝ አፕታይት እንዳለው ዌይት ጌን እዛ ግን ዌይት ሎስ ነበር። ኦኬ ዌይት ጌን የክብደት መጨመር አላቸው። ኤንድ ኦልሶ ፑል ውንድ ሂሊንግ ስለዚህ አንድ በዚህ ሱካር የታመሙ ሰዎች ቁስል እንዳይወጣባቸው በጣም ጥንቃቄ እንዲያደርጉ ሽፍን ጫማ እንዲያደርጉ እናስተምራቸዋለን። ዛትስ ዋይ ፑል ውንድ ሂሊንግ ነው። ቁስል አንዴ ከተፈጠረ በኋላ ቶሎ አይድንም። ፋቲግ ድካም ይኖራቸዋል። ብለርድ ቪዥን ነምብነስ ኤንድ ቲንግሊንግስ ኦፍ ሃንድ ኤንድ ፊት ስለዚህ ወደ እጃቸው እግራቸው አካባቢ የማመም ስሜት አላቸው። ብለርድ ቪዥን ስለዚህ የአይን ብዥታ ሊፈጠርባቸው ይችላል። ዌይት ጌይን ክብደታቸው ይጨምራል። ስሪፒ የሚባሉ ደግሞ እንዳሉ ድራይ ስኪን ቆዳቸው ሊደርቅ ይችላል ማለት ነው። ዲያግኖስቲክ ቴስት እንዳልኳችሁ ብለድ ግሉኮስ ሌቭልን ቼክ ማድረግ ነው። ባይዘው ትልቁ ምርመራ የሚባለው እሱ ነው። ስለዚህ ያንን ነገር በደንብ ብትማረግ ግን በምን ለያቸዋለን? እያንዳንዳቸውን ካልን ይኸው ሪስክ ፋክተራቸው ይለያል፣ ዴፊኒሽናቸውም ይለያል፣ ምልክቶቻቸው የተወሰኑት ይመሳሰሉ የተወሰኑት ይለያሉ። ግን ክሊር የሆነ ነገር የሚለዩበትን ነገር ጥያቄ ላይ ያስቀምጥላቸዋል ባይዘው። ስለዚህ ማስታወል ብቻ ነው ከእናንተ የሚጠበቀው። ስለ ዲያቤትስ ማላይተስ ጥያቄ ሲነሳ መደንገጥ የለባችሁ። ይችን ማስታወስ ብቻ ነው ከእናንተ የሚጠበቀው። ኦኬ ዛዘርቲን ትሪትመንት ነው። ትሪትመንት ፋርማኮሎጂካሊ እዛ ኢንሱሊን ነበረ፣ እዚህ ግን ኦራል ሃይፖግላይሴሚክ ሜዲኬሽኖችን ላይክ ሜትፎርሚን ማለት ነው። ስለዚህ ኦራል ሃይፖግላይሴሚክ ሜዲኬሽን ነው፣ በአፍ የሚወሰዱ የሚዋጡ መድኃኒቶች ነው ምንሰጠው ማለት ነው።
ነን ፋርማኮሎጂካል ቴራፒ ግን አላቸው። ግልኮስ ሞኒተሪንግ፣ ዳይተሪ ፕላን፣ ያመጋገብ ስታይላቸውን፣ ኤክሰርሳይዝ፣ ስፖርት እንዲሰሩ ኦኬ፣ ሞኒተር ግልኮስ ሌቭል ነርሲንግ ማኔጅመንት ላይ ስንመጣ ሜዲኬሽን አድሚኒስትሬሽን መድኃኒቶች ካሉ መስጠት እና ፔሸንት ኤዱኬሽን ማድረግ ነው ማለት ዲያቤቲክ ዳይት። ስለዚህ የስኳር እንትን ያመጋገብ ስርዓቱን እንዲያስተካክሉ፣ ኤክሰርሳይዝ እንዲሰሩ፣ ሜዲኬሽን አድሂረንስ መድኃኒት እንዳያቋርጡ በአግባቡ እንመክራቸዋለን ማለት ነው። ስለዚህ ዲያቤትስ ማላይተስ አዳልትሁድ ነው የሚፈጠረው፣ ታይፕ 1 ቻይልድሁድ ነው የሚፈጠረው፣ ታይፕ 2 ደግሞ አዳልትሁድ ነው የሚፈጠረው። እዚህ ደግሞ ታይፕ 2 ላይ ኢንሱሊን ሬዚስተንስ ነው፣ እዛ ላይ ደግሞ አኔብል ቱ ፕሮዲውስ ኢንሱሊን ነው ማለት ነው። እዛ ታይፕ 1 ላይ ዌይት ሎስ ነው፣ ታይፕ 2 ላይ ዌይት ጌን ነው ማለት ነው። ስለዚህ ይሄን በቀላሉ መለየት ትችላላችሁ ማለት ነው። ኦኬ ዛዘር ቲንግ ኢዝ ዲኬኤ ዲያቤቲክ ኬቶ አሲዶሲስ። ምንድን ነው ዲኬኤ ዲያቤቲክ ኬቶ አሲዶሲስ? ዲኬኤ ኢዝ ባይ ዘ ዌይ ሰደን ላይፍ ትሪትኒንግ ኮምፕሊኬሽንስ ኦፍ ታይፕ 1 ዲያቤትስ ማላይተስ። ዲኬኤ የታይፕ 1 የስኳር በሽታ አይነት አንድ ኮምፕሊኬሽን ነው። ከዛ ጋር ተያይዞ የሚመጣ መዘዝ ነው። ማን? ዲያቤቲክ ኬቶ አሲዶሲስ ማለት ነው። ዲኬኤ ኢዝ ኤ ሰደን ላይፍ ትሪትኒንግ ኮምፕሊኬሽንስ ኦፍ ታይፕ 1 ዲያቤትስ። ካራክተሪስቲክስ ሃይፐር ግላይሴሚያ። ምናልባት የስኳር መጠኑ ከፍ ሊል ይችላል። ዲሃይድሬሽን የፈሳሽ መጠኑ ይወርዳል። ኬቶሲስ ኤንድ አሲዶሲስ ፕሮቲን አለ። አሲዶሲስ ዲቨሎፕ የማድረግ ነገር አላቸው ማለት ነው። ለምን ይላል እኮ ራሱ ዲያቤቲክ ኬቶ አሲዶሲስ፣ አሲዲቲ ሃይ ነው፣ ኬቶን ሃይ ነው። ስለዚህ ሃይፐር ግላይሴሚክ ነው፣ ዲሃይድሬሽን ነው። ይሄ ግን የታይፕ 1 ዲያቤትስ ማላይተስ ኮምፕሊኬሽን የሆነ ድንገተኛ ለህይወት አደጋ የሆነ ኮምፕሊኬሽን ወይም መዘዝ ነው ማለት ነው። ኦንሴቱ ሰደን ነው፣ ድንገት ነው የሚፈጠረው። ኦኬ ኮምፕሊኬሽን ኦፍ ታይፕ 1 ዲያቤትስ ማላይተስ ነው ባጭሩ። ምልክቶች ምን ሊሆኑ ይችላሉ? ፍሩቲ ብሪዝ፣ ፍሩቲ አይነት ትንፋሽ አላቸው። ኩስማር ሪስፓይሬሽን፣ የሪስፓይሬሽን መጠናቸው እንትን አላቸው ማለት ነው። ስለዚህ ያው ካተነፋፈሳቸው ጋር ያለ ችግር ነው ይሄም። ኬቶሲስ ኬቶን አለ። አሲዶሲስ ኤሌክትሮላይት ሎስ፣ የተለያዩ ኤሌክትሮላይቶችን ሊያጣ ይችላል። ሌተርጂ ኮማ ውስጥ ሊገቡ ይችላሉ፣ ራሳቸውን ሊስቱ ይችላሉ ማለት ነው። ስለዚህ ዲያቤቲክ ኬቶ አሲዶሲስን እንዴት ነው ትሪት ልናደርገው ምንችለው? አይቪ ፍሉድ ሪፕሌስመንት። ዛትስ ዋይ ዜር ኢዝ ዲሃይድሬሽን። ኦኬ ዲሃይድሬሽን ነበረ፣ አይቪ ፍሉድ ሪፕሌስመንት እንሰጣለን። ኤንድ ኦልሶ አይቪ ኢንሱሊን ትሪት ሃይፐርግላይሴሚያ። ሃይፐርግላይሴሚያን ትሪት ለማድረግ ኢንሱሊን እንሰጣለን ብያችኋለሁ። ምልክቱን በደንብ ካወቃችሁት ማከም ቀላል ነው፣ አስቦ መመለስም ቀላል ነው። ዛትስ ዋይ ያ ነገር ችግር ስለሆነ ያንን ችግር መቅረፍ ስላለብን ግልጽ ነው። ኤንድ ኮሬክት ኤሌክትሮላይት ኢምባላንስ፣ ያ ኤሌክትሮላይቶችን ባላንስ ማድረግ መቻል አለብን ማለት ነው። እነ ፖታሽየም፣ ሶዲየም የመሳሰሉት። ኦኬ ስለዚህ ነርሲንግ ማኔጅመንቱማ ቅድም እንዳልነው ነው። ሞኒተር ግልኮስ ሌቭል፣ አድሚኒስተር አይቪ ኢንሱሊን አስ ፕሪስክራይብድ፣ አይቪ ላይ የታዘዙ መድኃኒቶች ካሉ እንሰጣለን። አድሚኒስተር አይቪ ፍሉድ፣ ፈሳሾችን ልንሰጥ እንችላለን። ሞኒተር ፖታሽየም ሌቭል፣ ሞኒተር ካርዲያክ ስታትስ፣ ኦኬ ሞኒተር ሳይን ኦፍ ኢንክሪዝድ ኢንትራክራኒያል ፕሬዠር፣ እነዚህ ነገሮች ቼክ ልናደርግ እንችላለን። ምንም ግራ አትጋቡ። ባይ ዘ ወይ ዲያቤቲክ ኬቶ አሲዶሲስ የታይፕ 1 ዲያቤትስ ማላይተስ ኮምፕሊኬሽን ነው። ስለዚህ ሃይፐርግላይሴሚያ፣ ዲሃይድሬሽን፣ ኬቶሲስ፣ አሲዶሲስ፣ ፍሩቲ ብሪዝ፣ ኩስማር ሪስፓይሬሽን ምልክቶቹ ናቸው። እሱ ሊፈጠር የሚችለው ድንገት ነው። እሱ ብዙ ጊዜ የሚፈጠረው ከታይፕ 1 ዲያቤትስ ማላይተስ ጋር ተያይዞ ነው። ስለዚህ ዲሃይድሬሽን ስላለ አይቪ ፍሉድ ሪፕሌስመንትን እንሰጣለን። ሃይፐርግላይሴሚያ ስላለ ኢንሱሊንን እንሰጣለን ባላንስ እንዲያደርግልን። የኤሌክትሮላይት ኢምባላንስ ካለው ኤሌክትሮላይቶቹን ባላንስ እናደርጋለን። የስኳር መጠኑን ቼክ እናደርጋለን። ዛትስ ኢት ባይ ዘ ዌይ። ኦኬ ይሄ ነው፣ የተለየ ነገር የለውም ማለት ነው። ዲያቤቲክ ኬቶ አሲዶሲስ የሚባለው ይሄ ነው። ብትጠየቁ ምንም የምትበሉት ነገር የለም። ሌላኛው ሃይፐር ኦስሞላር ሃይፐር ግላይሴሚክ ስቴት ደግሞ ምንድን ነው? ኦኬ ሃይፐር ኦስሞላር ሃይፐር ግላይሴሚክ ስቴት ኢዝ ኤ ኮምፕሊኬሽን ኦፍ ታይፕ 2 ዲያቤትስ ማላይተስ።
ግልጽ ነው። ሃይፐሮስሞላር ሃይፐርግላይሲሚክ ስቴት ምንድነው? የታይፕ 2 ኮምፕሊኬሽን ነው። የዲያቤተስ ማላይተስ ታይፕ 2 ኮምፕሊኬሽን ነው። ዲኬኤ ግን የዲያቤተስ ማላይተስ ምንድነው? ታይፕ 1 ነበር። እዚህ ጋር 2 ነው። እዚህ ደግሞ እዛ ምን ይል ነበር? ስሙ ያመለክታል። እዛ ዲያቤቲክ ኬቶ አሲዶሲስ ነበር የሚለው። ስለዚህ ከሱካር በሽታ ጋር ተያይዞ ኬቶ አሲዶስ አለ፣ ኬቶን አለ፣ አሲዶስ አለ። እዚህ ግን ሃይፐር ኦስሞላር ሃይፐር ግላይሴሚክ ናን ኬቶቲክ ስቴት ነው። ኬቶን የለም። ይሲ ይሄ ነው ካራክተራይዝ። የሱ ካራክተሪስቲክስ ምንድነው? ኤክስትሪም የሆነ ሃይፐር ግላይሴሚያ አለ። ባይ ዘ ወይ በጣም ከፍተኛ እስከ 800 ሚሊግራም ፐር ዲሲሊትር ሊሆን ይችላል። There is no presence of ketosis or acidosis. አያችሁ እዛ ketosis ብለን ነበር acidosis ብለን ነበር። There is no presence of ketosis or acidosis during hyperosmolar hyperglycemic non-ketotic state ላይ። onset-ቱ ምንድነው? gradual ነው፣ ቀስ በቀስ ነው ሊፈጠር የሚችለው። እዛስ sudden ነበር ማለት ነው። ይሄ ደግሞ complication of type 2 diabetes ነው። እዛ ጋር ግን type 1 diabetes ማለትስ ነበር። you see በጣም በቀላሉ ልዩነት አግኝታችኋል ማለት ነው። አይመሳሰልባችሁም ቢያስባለሁ። አሁን ዲኬ እና ሃይፐሮስሞላር ሃይፐርግላይሴሚክ ስቴት አይመሳሰልባችሁም። ዛትስ ዋይ ያኛው የታይፕ 1 ዲያቤትስ ማለት ኮምፕሊኬሽን ነው፣ ይሄኛው የታይፕ 2 ነው። ይሄኛው ግራጁዋሊ ነው ኦከር የሚያደርገው፣ ያኛው ደግሞ ሰደን ነው ኦከር የሚያደርገው ማለት ነው። ስለዚህ ያኛው ኬቶና አሲዶሲስ አለው፣ እዚህ ጋር ኖ ፕሬዘንስ ኦፍ ኬቶስ ኦር አሲዶሲስ ነው። ለየን ማለት ነው በቀላሉ። ሳይን እንደ ሲምፕተሙ ምንድነው? ዲሃይድሬሽን እዚህም ሊኖር ይችላል። ሃይፐርግላይሴሚያ እዚህ ማለት ኤሌክትሮላይት ሎስ እዚህ ማለት ድራይ ስኪን ሌተር። ሲምፕተሞች ሞስት ፕሮባብሊ ሁሉም ተመሳሳይ ናቸው ማለት እንችላለን፣ ግን እነሱ የሚፈጠሩትና የሚያስከትሉት ኮምፕሊኬሽን ይለያል። ይሄ ደግሞ ኤክስትሪም ሃይፐርግላይሴሚያ ነው ልዩ የሚያደርገው። እስከ 600 700 ሊሆን ይችላል፣ 800 ምናምን ሊሆን ይችላል። ኦኬ ኤክስትሪም ነው፣ ከመጨመርም በላይ ነው ማለት ነው። ስለዚህ በዛ መሰረት መለየት ይቻላል። ትሪትመንት አይቪ ፍሉድ ሪፕሌስመንት፣ ያ ምናልባት ኢንሱሊን ካስፈለገ ኢፍ አፕሊካብል ልንጠቀም እንችላለን። ብዙ ጊዜ ይሄን አንጠቀምም። ኮሬክት ኤሌክትሮላይት ኢምባላንስ ልናደርግ እንችላለን። ማኔጅመንቶቹ ተመሳሳይ ናቸው ኦልሞስት። ኦኬ ስለዚህ ነርሲንግ ማኔጅመንት ሞኒተር ግልኮስ ሌቭል፣ አድሚኒስተር አይቪ ፍሉድ፣ ሞኒተር ኤሌክትሮላይት ሌቭል፣ አድሚኒስተር ኢንሱሊን ኢፍ አፕሊካብል። ኦኬ ስለዚህ እነዚህ ነገሮች እንትን ልናደርግ እንችላለን ማለት ነው። ስኳሩን መቆጣጠር፣ አይቪ የሚሰጥ ካለ መስጠት፣ ይሄ ነርሲንግ ማኔጅመንት ሊሆን ይችላል ማለት ነው። ስለዚህ አሁን ያየ ነው ዲያቤተስ ማላይተስ ታይፕ 1፣ ዲያቤተስ ማላይተስ ታይፕ 2፣ ዲያቤቲክ ኬቶ አሲዶሲስ፣ ሃይፐር ኦስሞላር ሃይፐር ግላይሲሚክ ነን ኬቶቲክ ስቴትን አይተናል ማለት ነው። እነዚህ አራት ነገሮች ለእናንተ ግልጽ መሆን አለባቸው። አይ ሆፕ የተለያዩ ጥያቄዎች እንደሚመጡባቸው ግን አሁን ክሊር አድርጋችሁ ከሄዳችሁ ግን በጣም ቀላል ነው። አንዱን ከአንዱ ከለያችሁ በጣም ኢዚ ሲምፕል ነው ማለት ነው። ኦኬ ኦኬ። ስለዚህ ሌላኛው ደግሞ ሄፓታይተስ ምንድን ነው? ፍራክቸርስ ምንድን ነው? በርን ምንድን ነው? ያ አይ ሆፕ አጭር ጊዜ ቢሆንም ትንሽ እየዳሰስን እንደሆነ ይሰማኛል። የሆነ ክሊር የሚሆንላችሁ ነገር እንዳለ ስለሚሰማኝ ነው ባይዘው እነዚህ ነገሮች እንትን ያደረጉላችሁ። ኦኬ ሄፓታይተስ ምናልባት ደግሞ ዴስ ነርሲንግ ኦንላይን ክላስ ፎርዝ ራውንድ ምዝገባ ጀምረናል። ባይዘው አንድ ባንድ እባካችሁ እድሉ እያላችሁ ነገ እማራለሁ፣ ከነገ ወዲያ እማራለሁ፣ እንደዚህ ያደርጋለሁ እያላችሁ ጊዜ አለ። ፈረስት ዴይ ፈረስት ክላስ እንዳያመልጣችሁ። ዴስ ነርሲንግ ኦንላይን ክላስ አንድ ባንድ እነዚህ ነገሮች እያስተማርኩ እገኛለሁ። ኤግዛሞቹን ፕራክቲስ እያደረግ እንገኛለን። ኤ ፎርዝ ራውንድ በጣም የተሻሻለ ቆንጆ የሆነ ትሬኒንግ ነው። ተማሪ በትክክል ከተከታተለ አይደለም መውደቅ፣ ዴፊኔትሊ መስቀል ይችላል። ሪያሊቲውን ነው የምነግራችሁ። ስለዚህ እንደ ማንኛውም እንትን ልታማክሩኝ ትችላላችሁ። ካለፍኩባት ከሄድኩባት ኤክስፒሪያንስ አንድ ነገር ሳላስቀር እነግራችኋለሁ። ትላንት እኔም በዚህ ህይወት ውስጥ አልፌበታለሁ። አይ ነው ዚስ ፊሊንግ። ስለዚህ ኑ እያንዳንዱን ነገር እኔ ያለፍኩበትን ውጤታማ የሆንኩባቸውን ነገሮችን ሼር አደርጋችኋለሁ። እያንዳንዱ ደግሞ ትምህርት ባይ ዘ ወይ ለፈተና ብቻ ሳይሆን ለጀነራል ናውሌጅ ሆስፒታል የምትሰሩ ሰዎች ራሱ ብትማሩ ሪከመንድ አደርጋችኋለሁ። ሁል ጊዜ አፕዴት አደርጋላችሁ። ሁል ጊዜ ትልቅ መጽሐፍ ይዛችሁ ሳይሆን በአጭሩ እችን አጭር ክላስ ወስዳችሁ ብዙ ለውጥ ማግኘት ትችላላችሁ ብዬ አስባለሁ። ለምን
እኔ ብዙ የለፋውባቸው ለእናንተ ደግሞ ቀለል አድርጌ እንዴት ላሳይ ብዬ ተጨንቄ ስለማቀርብላችሁ ማለት ነው። ስለዚህ እያንዳንዱን ነገር ደግሞ በወንድምነት ግልጽ ነው፣ እንደ መምህር ማለት ነው፣ እንደ በወንድምነት አም ሂውማን ቢንግ። ስለዚህ እንደ ሰው ልጅ የሰው ልጅ ነኝ፣ እንደ ሰው ልጅ አስቤ በደንብ ላማክራችሁ እችላለሁ። ምናልባት ኤግዛም ደግሞ ተፈትናችሁ የሚላላችሁ ላልተሳካላችሁ ልጆች ኑ አናቁም፣ ባይዘው የተሻለ ነገር ይኖረናል ብዬ አስባለሁ። ስለዚህ ምናልባት ይህንን ክላስ ለምትፈልጉ ቴሌግራም ላይ ገብታችሁ አት ዲኤስ ነርሲንግ ብላችሁ ዲኤስን ኮንታክት ማድረግ ትችላላችሁ ማለት ነው። እኔ እዛው ስላለው ስለማገኛችሁ። ሌላኛው በ0931745423 ዲኤስ ብላችሁ ብደውሉ ታገኙኛላችሁ። ስለዚህ በፍጹም ቅንነት አስተናግዳችኋለሁ ብዬ አስባለሁ። ሌላኛው ሄፓታይተስ ምንድን ነው? ሄፓታይተስ ማለት ኢንፍላሜሽን ኦፍ ሊቨር ማለት ነው። ኢንፍላሜሽን ኦፍ ሊቨር ካን ቢ ኮዝድ ባይ ቫይራል ባክቴሪያል ኦር ሄፓቶቶክሲክ ሜዲኬሽንስ። በተለያዩ ነገሮች ጉበት ኢንፍሌምድ ልትደረግ ትችላለች። ቫይራል ሊሆን ይችላል፣ ኦኬ፣ ባክቴሪያል ሊሆን ይችላል፣ ሄፓቶቶክሲክ ሜዲኬሽን ሊሆን ይችላል። መርዛማ የሆኑ መድኃኒቶችን በመውሰድ በባክቴሪያ በቫይረስ ሊሆን ይችላል፣ ኦኬ። ስለዚህ አሁን እኛ ቫይራል ሄፓታይተሶችን እናያለን ማለት ነው። ከነዛ ውስጥ ደግሞ ሄፓታይተስ ኤ፣ ሄፓታይተስ ቢ፣ ሄፓታይተስ ሲ፣ ሄፓታይተስ ዲ፣ ሄፓታይተስ ኢ ቫይረስ የሚባሉትን ዛሬ በግልጽ ነግራችኋለሁ። በዋናነት ልነግራችሁ የምችለው ሞድ ኦፍ ትራንስሚሽን ናቸው። ስለዚህ ሄፓታይተስ ኤ ቫይረስ ፌክ ኦራል ነው፣ ፉድ ኤንድ ወተር። ስለዚህ ከውሃና ከምግብ ጋር ተያይዞ የሚመጣ የጉበት ኢንፍላሜሽን የሚያደርግ የቫይረስ አይነት ሄፓታይተስ ኤ ቫይረስ ይባላል። ሄፓታይተስ ቢ ቫይረስ ደግሞ ሄፓታይተስ ቢ ቫይረስ ባይ ዘ ወይ በቦዲ ፍሉድ ነው፣ በቦዲ ፍሉድ ነው። ስለዚህ ቻይልድ በርስ ዱሪንግ ሴክሹዋል ኢንተርኮርስ ሊሆን ይችላል ማለት ነው። ሄፓታይተስ ቢ ቫይረስ በእነዚህ ሊተላለፍ ይችላል። ሄፓታይተስ ሲ ቫይረስ ሴም አስ ሄፓታይተስ ቢ ቫይረስ ኦኬ። አይቪ ድረግ ዩዘርስ ብዙ ጊዜ አይቪ ድረግ ዩዘሮች በዚህ ሊጠቁ ይችላሉ። ሄፓታይተስ ሲ ቫይረስ ከሄፓታይተስ ቢ ሞድ ኦፍ ትራንስሚሽናቸው ተመሳሳይ ነው ማለት ነው። ኦኬ ሄፓታይተስ ዲ ቫይረስ ግን ዲፔንድስ ኦን ቢ ሄፓታይተስ ኦኬ። ስለዚህ ሄፓታይተስ ቢ ኦከር ያደረገ ሰው ከሄፓታይተስ ቢ ዲቨሎፕ ያደረገ ሰው ሄፓታይተስ ዲ ቫይረስን ዲቨሎፕ ሊያደርግ ይችላል ማለት ነው። ከዛ ጋር ኦከር ሊያደርግ ይችላል ማለት ነው። ኦኬ ሄፓታይተስ ኢ ላይ ስንመጣ ወተር ቦርን ነው ወይም ደግሞ ፉድ ኤንድ ወተር። ሄፓታይተስ ኢ ፉድ ኤንድ ወተር። ስለዚህ ለእነዚህ አሁን ሄፓታይተስ ኢንፍላሜሽን ኦፍ ሊቨር ከሆነ ሄፓታይተስ ኤ፣ ሄፓታይተስ ቢ፣ ሄፓታይተስ ሲ፣ ሄፓታይተስ ዲ ኤንድ ሄፓታይተስ ኢ ቫይረስ የሚባሉ የጉበትን ኢንፍሌምድ የሚያደርጉ የቫይረስ አይነቶች ናቸው ማለት ነው። ከነዚህ ውስጥ ደግሞ ለሁለቱ ምን አላቸው? ክትባት አላቸው፣ ለሌሎች የላቸው። ስለዚህ ለሄፓታይተስ ኤ አንቲ ሄፓታይተስ ኤ ቫይረስ ኢንፌክሽን ኢሚኖግሎብሊን ጂ ኢሚዩንን ልንሰጥ እንችላለን ማለት ነው። ስለዚህ ለሄፓታይተስ ቢም ደግሞ ቫክሲን አለው ማለት ነው። አንቲ ሄፓታይተስ ቢ ቫይረስን ኢሚዩኒቲ እንትን የሚያደርግ ወይም ደግሞ ሪከቨር የሚያደርግ ክትባት አለ ማለት ነው። ስለዚህ ለኤና ለቢ ክትባት ልንሰጥ እንችላለን፣ ለሲዲኢ የላቸውም ማለት ነው። ስለዚህ ብዙ ጊዜ ቢ ይወስዳሉ ማለት ነው ክትባት። ሶ ሄፓታይተስ ኤ ቢ ሲ ዲ ኢ የሚባሉት ይሄን ይመስላሉ። ምናልባት ደግሞ ምልክት ምን ልናይ እንችላለን? ዳርክ ከለርድ ዩሪን ኦኬ፣ ቮሚቲንግ ፍሉ ላይክ ሲምፕተም ልናይ እንችላለን። ፌቨር፣ ፋቲግ፣ ዲክሪዝ አፕታይት፣ አብዶሚናል ፔን ራይት አፐር ኳድራንት ላይ ህመሞች ሊኖሩ ይችላሉ። ስለዚህ ነርሲንግ ኬራቸው ሬስት ረፍት እንዲወስዱ ምግብ እንዲመገቡ ካርቦሃይድሬት ሃይ የሆነ ካሎሪ ሃይ የሆነ እና ፕሮቲን እና ፋትን ደግሞ እንዲቀንሱ ይመከራል ማለት ነው ምግብ ላይ ኦኬ። ፕሮፖር ሃንድ ሃይጂን
avoid sex until hepatitis antibodies are negative. ስለዚህ hepatitis antibody negative ስኮን ድረስ ምንድነው sexual intercourse ማስወገድ መቻል አለብን ማለት ነው። Avoid sex until hepatitis antibody are negative. እስከመጭ hepatitis antibody negative እስከሚሆን ድረስ positive ከሆነ sexual intercourse ማስወገድ ማለት ነው። Diet, rest and also calorie ያላቸው high carbohydrate ያላቸው carbohydrate ያላቸውን ምግብ መጨመር መቻል መመገብ መቻል አለባቸው። ፕሮቲን እና ፋትን ደግሞ መቀነስ መቻል አለባቸው ማለት ነው። ባጭሩ ኦኬ። ሌላኛው እንግዲህ እንደምታዩት ፍራክቸር ኦኬ። ፍራክቸር ሲባል ምን ማለት ነው? ፍራክቸር ኦኬ by the way ባጭሩ fracture is broken bone አለቀ። ያጥንት ስብራት ኦኬ። there is a break in the continuity of the bone structure ማለት ነው። የኛ ያጥንታችን ቅርጽ በስብራት አማካኝነት ሲለቅ ማለት ነው። you see a fracture is a broken bone። ስለዚህ የፍራክቸር ደግሞ አይነቶች አሉ እዚህ ላይ። closed fracture, open fracture, complete fracture, incomplete fracture, community fracture, green stick fracture, transverse fracture, oblique fracture, spiral fracture, impacted compression ማለት ናቸው አይደል? ያ ግን በጣም ቀላል ናቸው ማለት ነው። አሁን ብዙ ይመስላችኋል አይደል? closed fracture ሲባል ምን ማለት ነው? ዋናዎቹ ልትቀሰላችሁ። closed fracture ማለት it's a bone break without open wound in the skin without penetration of skin ማለት ነው። as the name indicates closed by the way ስለዚህ ስሙም እንደሚያመለክተው ዝግ ማለት ነው። ያ ማለት ከውስጥ ስብራት አለ ግን ምንም ቆዳውን በስቶ የወጣ ነገር የለም። ሁለተኛ open fracture ነው። open fracture compound ነው። fracture with an open wound ማለት ነው። ስለዚህ ምንድነው ይሄ fracture ይታያል ቆዳውን በስቶ ወጥቷል ማለት። ጥያቄዎች by the way ሲመጡ clearly ነው የሚነግሯቸው። እናንተ ብቻ conscious ሆናችሁ መከታተል ነው። ሌላኛው complete fracture ነው። complete ማለት ምን ማለት ነው? complete incomplete open closed ቀላል አይደል? ክፍት ዝግ የተሟላ ያልተሟላ you see type የሚባለው ይሄ ነው። okay ስለዚህ complete fracture ማለት complete break through the bone that separate into two ማለት ነው። ሙሉ በሙሉ ሁለት ቦታ የተከፈለ ሙሉ በሙሉ የተሰበረ ማለት ነው። incomplete ደግሞ የሱ ተቃራኒ ነው። the bone doesn't break completely ማለት ነው። ሙሉ በሙሉ ያልተሰበረ በከፊል የተሰበረ ማለት ነው። ኦኬ ግሪን ስቲክ one side of the bone is broken ግሪን ስቲክ ማለት ብዙ ጊዜ በህፃናቶች ነው ማለት ይሄ ነገር እንት ነው ይሄ ስብራት። ስለዚህ one side of the bone is broken the other side is bent ሌላኛው አለ አንድ ሳይዱ ሲሰበር ማለት ነው። ስለዚህ ትራንስቨርስ ኦብሊክ አንጉላር ነው። ስፓይራል ደግሞ S shaped ነው። ትራንስቨርስ ቀጥ ብሎ ሲሰበር በመሃል just እነዛ ነገሮች አሉ። ለጀነራሊ አንብባቸው እናንተ። ስለዚህ types of fracture ማለት ይሄ ነው። types of fracture ደግሞ open closed complete incomplete green stick comminuted ማለት ደግሞ comminuted ጥያቄ ላይ ብዙ ጊዜ ስለሚመጣ into many fragment ነው። ብዙ ትንንሽ ቦታ የተሰባበረ ብዙ ቦታ ቅጥቅጥ ብሎ ብዙ ቦታ ትንንሽ ሆኖ የተሰባበረ ማለት ነው። ያ comminuted types of fracture ነው። ምልክቱ ምን ሊሆን ይችላል? sign and symptom pain, loss of function or deformity, edema, ecchymosis or skin discoloration ማለት ነው። የቆዳ ከለር መቀየር ህመም እዛ ቦታ ላይ መሆን deformity የሚያነከስ ሊሄድ ይችላል። ሰው እብጠት እዛ አካባቢ ሊኖር ይችላል። just እንደዛ አይነት ነገሮች አሉ የሚታወቁ ናቸው። ስለዚህ ዋናው ደግሞ diagnostic testu x-ray ነው። በx-ray ነው radiologic ነው ብዙ ጊዜ ልናረጋግጥ እንችላለን። ሲቲ ስካን ኤምአርአይ እንደ ሁኔታው ልንጠቀም እንችላለን እንጂ በዋናነት ኤክስሬ ነው የምንጠቀመው ማለት ነው። ትሪትመንቱ እንግዲህ ሪዳክሽን ወደ ቦታው ኖርማል አላይንመንት ማስገባት፣ ፊክሴሽን መጠገን፣ ትራክሽን ካስት እሱን ማሰር በቦታው ማድረግ አለብን ማለት ነው። ፋርማኮሎጂካሊ ግን አናልጂዚክስ ልንሰጥ እንችላለን ማስታገሻዎቹ ህመሙን ሪሊፍ እንዲያደርግ ማለት ነው። ኦኬ ስለዚህ በዚህ መሰረት ትለያላችሁ ማለት ነው። ኦኬ ነርሲንግ ማኔጅመንቶች ምንድነው? ፎር ኦፕን ፍራክቸር ካቨር ዘ ውንድ ዊዝ ስትራይል ድሬሲንግ ባይ ዘ ወይ ክፍት ስብራት ከሆነ ምንድነው ድሬሲንግ መስራት። አሲስ ኒውሮቫስኩላር ስታተስ እንዴት ነው ኒውሮቫስኩላር ስታተስ?
ፕሮቫይድ ፋርማኮሎጂክ ኤንድ ነን ፋርማኮሎጂክ ፔን ማኔጅመንት ህመሙ የሚያመውን ህመም ማስታገስ መቻል አለብን። ኦኬ ስለዚህ እነዚህ ካስት ማድረግ ትራክሽን ማድረግ ይኖርብናል ማለት ነው። ብዙም ያስጨንቃችሁ ነገር አይደለም። እናንተ በደንብ ተረጋግታችሁ እነዛን ነገሮች ካያችሁ በጣም ቀላል ነው። ሌላኛው ፕሪቨንት ኤንድ ማኔጅ ፖቴንሻል ኮምፕሊኬሽኖች ላይክ ኮምፓርትመንት ሲንድሮም፣ ስኪን ብሬክ ዳውን ካለ፣ ፕሬዠር አልሰር ካለ፣ ኒውሮ ቫስኩላር ኢምፓየርመንት ካለ፣ ኦኬ ፌቨር ካለው እዛ ቦታ ላይ ምናልባት ቴምፕሬቸር መጠኑ ከጨመረ፣ ኤንድ ኦልሶ ሎስ ኦፍ ብለድ ሰርኩሌሽን ካለ እዛ ቦታ ላይ ጀስት እነዛን ነገሮችን ትሪት ልናደርግ እንችላለን። ከሰውየው ችግር ተነስተን ምንም እንትን ሊሆን አይደለም፣ ስብራት ነው። ከስብራት ጋር ተያይዞ ምንድን ነው አንድ ሰው ሊታከም የሚችለው? እኛ ልናደርግለት የምንችለው ምንድን ነው? ጀስት እነዚህ ነገሮች ማወቅ ነው። ስለዚህ ፍራክቸርን ባጭሩ በዚህ መልኩ ሳመራይዝ ባደርግላችሁ፣ ሌላኛው በርን ነው፣ ቃጠሎ። እንግዲህ አንድ ሰው በተለያዩ ሙቀት ባላቸው ነገር ላይ ሲቃጠል በርን ነው የሚባለው። አሁን ለእናንተ ዴፊኔሽኑን እንደዚህ ነው እንደዛ ነው ለማለት ሳይሆን በርን ላይ ማወቅ ያለባችሁ ትንሽ ማስታወስ ያለባችሁ ነገር አለ። ምንድን ነው እሱ? አንደኛ በርን ዲፕስን ማወቅ መቻል አለባችሁ። ሩል ኦፍ ናይንን ማወቅ መቻል አለባችሁ። ከበርን ማለት ነው። በርን ዲፕስ ማለት ቃጠሎ ምን ያክል ነው ሰዎችን ያጠቃቸው? ከላይ ነው? መሀል ላይ ነው? ወይስ በጣም ተጎድተዋል? እነሱ ክላሲፊኬሽን አላቸው። እሱ ሱፐርፊሻል በርን፣ ሱፐርፊሻል ወይም ፓርሻል ቲክነስ በርን ኤንድ ኦልሶ ፉል ቲክነስ በርን በማለት በሶስት እንከፍላቸዋለን። ሶስቱን አሁን እንዴት እንለያቸው ነው። ኦኬ ሶስቱን እንዴት እንለያቸው? ሱፐርፊሻል በርን ማለት አፌክት ዘ ኢፒደርምስ ማይልድ ሬድነስ ዊዝ ፔን ኤንድ ኖ ብሊስተር። ሱፐርፊሻል ማለት ከላይ አንድ ሰው ሲቃጠል፣ ኢፒደርምስ ማለት ኢዝ ሌየር ኦፍ ዘ ስኪን። ኦኬ ዜር አር ስሪ ሌየርስ ኦፍ ስኪን። ኦኬ ኢፒደርምስ፣ ደርምስ ኤንድ ሃይፖደርም። ስለዚህ የላይኛው ፓርት ኢፒደርም ይባላል። ኢፒደርምን ፓርት ብቻ አጥቅቶ ማይልድ ሬድነስ ዊዝ ፔን ካለው የተወሰነ ይቀላል፣ ከዛ ህመም አለው ግን ኖ ብሊስተር፣ ምንም አይነት ፈሳሾችን ቋጥሮ አልያዘም ማለት ነው። ይሄ ሱፐርፊሻል በርን ይባላል። ሱፐርፊሻል ወይም ደግሞ ፓርሻል ቲክነስ በርን የሚባለው ደግሞ ፓርሻል ቲክነስ በርን የሚባለው አፌክትስ ዘ ኢፒደርምስ ፕላስ ደርምስ። አፌክት ዘ ኢፒደርምስ ኢፒደርምንም ያጠቀዋል፣ ፕላስ ደግሞ ደርምስ ሁለተኛውንም ሌየር ያጠቀዋል። ሬድነስ የመቅላት ነገር አለው። ኢስዌሊንግ እብጠትም አላቸው። ፔን ያማቸዋል። ላርጅ ብሊስተር። ስለዚህ የቋጠረ ፈሳሽ ነገር ታገኛላችሁ። ዜር ኢዝ ኖ ብሊስተር ኢን ሱፐርፊሻል በት ዌን ዊ ሲ ፓርሻል ቲክነስ ኦፍ በርን ዜር ኢዝ ኤ ላርጅ ብሊስተር። ኦኬ ስለዚህ በዚህ መሰረት ታያላችሁ ማለት ነው። ይለያሉ። እንደገና ደግሞ ሱፐርፊሻል በርን ላይ ኢፒደርሚስን ነበር ያጠቃው። እዚህ ላይ ግን ኢፒደርሚስና ደርሚስን ነው ያጠቃው ዊዝ ላርጅ ብሊስተር ማለት ነው። ስለዚህ በቀላሉ መለየት ይቻላል ማለት ነው። ሌላኛው ፉል ቲክነስ በርን ነው። ፉል ቲክነስ በርን ይሄ ደግሞ ከሁለቱም ከበድ ያለ ነው። ለምን? በርን ዲፕስ ነው አይደል ያለው፣ የቃጠሎ ጥልቀት ነው እያየን ያለ ነው። እስከምን ድረስ ሊያጠቃ ይችላል? ኦኬ ስለዚህ ይሄ ፉል ቲክነስ በርን የምንለው affect the epidermis plus derm plus hypoderm ሶስቱንም ሌየር ያጠቀዋል። ማን ላይ? ፉል ቲክነስ በርን ላይ። may appear with deep red, yellow, brown or black። ስለዚህ ከለሮቹ ይቀየራል፣ ወደ ዋይትነት ሊቀየሩ ይችላል። ኦኬ appears white። ምን ለምን? ነጣ የማለት ነገር አላቸው። ሶስቱንም ሌየር ጠርጎ ያጠቀዋል ማለት ነው። superficial partial thickness burn ላይ ኢፒደርም እና ደርምን ብቻ ነበር። ሱፐርፊሻል በርን ላይ ደግሞ ኦንሊ ኢፒደርም ብቻ ነበር። ፉል ቲክነስ በርን ግን ኢፒደርም ፕላስ ደርም ፕላስ ሃይፖደርምን ያጠቃል ማለት ነው። ኖ ሴንሴሽን፣ ምንም አይነት የህመም ስሜት የላቸውም እነዚህ ባይዘው። እዛ ግን ፔን ነበረ፣ በጣም ከባድ ፔን ነበራቸው። እዚህ ላይ ግን ዜር ኢዝ ኖ ፔን፣ ኖ ሴንሴሽን፣ ምንም አይሰማቸውም። ሁሉንም ሌየር ጨርሶ ያጠቀዋል ማለት ነው። ስለዚህ ሪኳየርስ ስኪን ግራፍቲንግ ቆዳ ላይ ምትሆንትን ማድረግ ያስፈልጋል ማለት ነው። ስለዚህ በቀላሉ በርን ዲፕስን ስለምን ማለት ትከፍላላችሁ ማለት ነው። ሱፐርፊሻል በርን፣
superficial partial thickness burn full thickness burn በማለት dips ወደ ውስጥ ጋባት ይላላችሁ ከላይ ጀምሮ ወደ ውስጥ ነው ልዩነታቸው ምንድነው አሁን እንዳወራዋቸው ማለት ነው ኦኬ በጣም ቀላል ናቸው ባይዘው እነዚህ ላይዋቸው ሌላኛው burn ላይ rule of 9 አለ rule of 9 ብዙ ጊዜ ተማሪ ይሸወዳል ምንድነው አንድ ሰው ጭንቅላቱን ተቃጥሎ ቢመጣ እግሩን ተቃጥሎ ሲመጣ እጁን ተቃጥሎ ሲመጣ ቶታል ቦዲ ሰርፌስ ኤሪያ ይባላል የተቃጠለውን ፐርሰንት ማውጣት ማለት ነው ሄድ ፍሮንትና ባክ አለው ቼስት ፍሮንትና ባክ አለው አብዶሜን ፍሮንትና ባክ አለው ባይ ዘ ወይ ግልጽ ነው ስለዚህ ይሄን ነገር መለየት መቻል አለባችሁ ብዙ ጊዜ ይሸወዳሉ ራይት ሃንድ ላይ ፍሮንትና ባክ አለው ሌፍት ሃንድ ላይ ፍሮንትና ባክ አለው ባይ ዘ ወይ ስለዚህ ያ ማለት አንድ ራይት ሃንድ 9% የሚይዝ ከሆነ ፍሮንት ካላችሁ ወይም ደግሞ ፊል ለፊት ካላችሁ 4.5 ይዛል ማለት ነው። ስለዚህ እንደዛ እየለያችሁ መቁጠር መቻል አለባችሁ። አንዳንድ ጊዜ ጥያቄዎች እንደዛ ሊያረጉ ይችላሉ። ሄድ ላይ ለምሳሌ አዳልት ላይ 9% ነው የሚይዘው። 9% ነው ህፃናቶች ላይ 18 ይዛል። ስለዚህ 9% ከያዘ ፍሮንት ሄድ ቢል 4.5 ነው ሊሆን የሚችለው። ባክ አንድ ላይ ሄድ ካለ ግን 9% ሊይዝ ይችላል። ስለዚህ በዛ ልክ እንድትይዙ ቸስት ላይ ስለዚህ ምንድነው ቸስት አብዶሜንም ጨምሮ ቸስት አንድ ላይ 18 ይዛል ባክም 18 ይዛል ግን ፍሮንት ቸስት ቢል ግን ቸስት ብቻ ከሆነ ሀበር ቸስቷን ብቻ ከሆነ 9% ይዛል አብዶሜንን ጨምሮ ግን ከሆነ 9% ይዝና 18 ይሆናል ማለት ነው ስለዚህ ሀፐር ባክና ሎወር ባክ አለ ጀርባ ነው ስለዚህ ሀፐር ባክ ካለ 9% ነው የሚይዘው ግን ሙሉ በሙሉ ከሆነ 18 ከኋላ ይዛል ፊት ለፊት ሙሉ በሙሉ ከሆነ 18 ከሆነ አንድ ላይ 36 ይሆናል ማለት ነው እንዳትሸወዱ አንዳንድ ጊዜ ፍሮንት ሃንድ ፍሮንት ቼስት ፍሮንት ሄድ ያለ በሚያመጣበት ሰዓት ካልኩሌሽኑን እንዳትረሱ ማለት ነው ስለዚህ በዛ ልክ ነው ጄኒታል ላይ ያ 1% ነው እግራችን ላይ ስንሄድ አንድ እግራችን ባወጡት 18 ይዛል አንደኛው ራይት 18 ሌፍት 18 ባክና ፍሮንት ካለን ግን 99 ያያዙ ነው የተደመሩት ማለት ነው በዛ ልክ እንድትይዙ ሪከመንድ አደርጋችኋለሁ ህፃናቶች ላይ ግን ሌግ ላይ 14 14 ነው የሚይዘው ሌላው ቦታ ተመሳሳይ ነው ሄድ ላይ 18 ይዛል በዚህ ልክ rule of 9ን እንድታውቁ ማለት ነው ለምን ካልኩሌሽን በሚሰሩበት ሰዓት ስፔሻሊ ፓርክላንድ ፎርሙላ በሚጠቀሙበት ሰዓት ቶታል ቦዲ ሰርፌስ ኤሪያን መጀመሪያ ማውጣት ስላለባችሁ ማለት ነው ኦኬ ፓርክላንድ ፎርሙላ ላይ 4 ml times mass times ቶታል ቦዲ ሰርፌስ ኤሪያ ብላችሁ ስለምትሰሩ ማለት ነው ስለዚህ ይሄንን ካልኩሌት ስለምታደርጉ ቶታል ቦዲ ሰርፌስ ኤሪያን ደግሞ በቀላሉ በፐርሰንት እንደዚህ በመለየት ማውጣት ትችላላችሁ ማለት ነው rule of 9ን ለማስታወስ ፈልጌ ነው ማለት ነው ሌላኛው ምናልባት የበርን ማኔጅመንት ብዙ ጊዜ ሊሆን የሚችለው የምንሰጠው ፍሉድ ሬንገር ላክቴት ነው ሬንገር ላክቴት እቺንም እንድትይዙ ሪከመንድ አደርጋችኋለሁ ማለት ነው ስለዚህ ፍሉድ ካልኩሌሽን እንትን ካላችሁ ፍሉዶችን እንዴት እንዲሰሩ እንደሚችሉ ፓርክላንድ ተጠቅማችሁ መስራት ነው ፈረስት 8 አወር የካልኩሌተር አድርጋችሁ ቶታል የቶታል ፍሉዱን ግማሽ ነው ኔክስት 16 አወር ደግሞ ኔክስት 16 አወር ሃፍ ተወስዳላችሁ ማለት ነው የቶታል ፍሉዱን ስለዚህ ያንን ለመስራት ቶታል ቦዲ ሰርፌስ ኤሪያን ማስታወስ መቻል አለብን ማለት ነው ኦኬ ሌላኛው ሪስፓይራቶሪ ዲስኦርደር ላይ አዝማን ላንሳላችሁ chronic inflammatory disease of airway ነው ባይዘው ይሄ chronic የሆነ በሽታ ነው inflammation and hypersensitivity of trigger stimuli smooth muscle constriction of the bronchi ማለት ነው ይሄ የbronchi constrict መሆን መጥበብ ነው የመጥበብ በሽታ ነው ስለዚህ ያ አዝማ ይባላል ምልክቶቹ እንደምታውቁት chest tightness wheezing አለው ተለቁ ምልክት ማለት ነው wheezing shortness of breath cough restlessness ባይዘው narrowing of bronchi chronically narrowing of bronchi የአየር ቱቦን ማጥበብ ስራው ማለት ነው ስለዚህ wheezing የፉጨት አይነት ድምጽ አለው chest tightness shortness of breath cough restlessness እንደዚህ አይነት ነገሮችን እናይ እንችላለን ማለት ነው አው ዲያጎን ይሰራሉ pharmacologically ትሪት ምናረጋው ምንድነው ብሮንኮ ዲያሌተሮች ለምን narrow constrictor ነው ስለዚህ airway constrict ስለሚያርግ airwayውን የሚያሰፋ መድኃኒት እንሰጣለን ብሮንኮ ዳይሌተር ድንገተኛ እንደው ሳልቡታሞል እንሰጣለን አይደል ሰዎች አዝማቲክ ከሆኑ እንዲሰፋ የኤርዌይ እንዲሰፋላቸው ማለት ነው ኮርቲኮስትሮይድ ለኢንፍላሜሽኖች ልንሰጥ እንችላለን ማለት ነው ምናልባት አዝማን መያዝ አለባችሁ ነው ሌላኛው ኒሞኒያ ነው
ኒሞኒያ ኮመንሊ እንትን ከሚሉ ኒሞኒያ ላይ ኢንፍላሜሽን ኦፍ ባይ ዘ ዌይ ፓልሞነሪ ቲሹ ነው ኮዝድ ባይ ባክቴሪያ ሊሆን ይችላል ፈንጋይ ሊሆን ይችላል ቫይረስ ሊሆን ይችላል ኦኬ ላንግ ፓረንካይማ ወይም ፓልሞነሪ ቲሹ ላንግ ሴልን ኢንፍሌምድ ሲያረግ ማለት ነው አይነቶች አሉ ከአይነቶቹ ውስጥ ደግሞ ኮመን የሆኑትን ልንገራችሁ ኮመንሊ አኳየርድ ኒሞኒያ አለ ሆስፒታል አኳየርድ ኒሞኒያ አስፓይሬሽን ኒሞኒያ አለ ማለት ነው ኦኬ community acquired pneumonia onset of pneumonia by the way onset of pneumonia symptoms that occur the community setting or for the first 48 hours after admission onset of pneumonia symptoms that occurs the community setting or for the first 48 hours after admission selezi weim ሆስፒታል ከተኘ ከ48 ሰዓት በፊት ወይም ደግሞ ማህበረሰብ ላይ የሚፈጠር የኒሞኒያ አይነት ኮሚኒቲ አኳየርድ ኒሞኒያ ይባላል። ሁለተኛው ሆስፒታል አኳየርድ ኒሞኒያ ነው። ሆስፒታል አኳየርድ ኒሞኒያ ኦንሴት ኦፍ ኒሞኒያ ሲምፕተም አፍተር 48 hours or admission 48 hour ካርባ 8 ሰዓት በኋላ ሆስፒታል ከተኙ ሰዎች የሚፈጠር የኒሞኒያ አይነት ሆስፒታል አኳየር ኒሞኒያ ነው የሚባለው አስፓይሬሽን ኒሞኒያ ኢትስ ባክቴሪያል ኢንፌክሽን ፍሮም ዘ አስፓይሬሽን ባክቴሪያል ኢንፌክሽን ፍሮም አስፓይሬሽን ይሄ ከአስፓይሬሽን ጋር ተያይዞ ባክቴሪያል ኢንፌክሽን የሚፈጠር ከሆነ አስፓይሬሽን ኒሞኒያ ይባላል ማለት ነው ባይ ዘ ዌይ ኮዞቹ ደግሞ የኮሚኒቲ አኳየር ኒሞኒያ ኮዙ ስትሬፕቶኮከስ ኒሞኒያ ነው ሆስፒታል አኳየርድ ኒሞኒያ ደግሞ ፕሮሎንግድ ሆስፒታላይዜሽን ረጅም ጊዜ ሆስፒታል መቆየት ሜካኒካል ቬንቲሌሽን ኦኬ ሜካኒካል ቬንቲሌሽን ብዙ ጊዜ በማሽን የታገዘ አተነፋፈስ ሲኖር ብዙ ጊዜ ሆስፒታል ሲንቆይ ነው ኦኬ አስፓይሬሽን ኒሞኒያ ደግሞ ሰብስታንስ ኢንተሪንግ ዘ ኤርዌይ ዲዩ ቱ ቮሚቲንግ ኦር ኢምፓየርድ ስዋሎዊንግ ስለዚህ በመዋጥ የሚቸገርበት ሰዓት የተለያየ ነገሮች በሚፈጠሩበት ሰዓት ምን ሲፈጠር ማለት ነው ሰብስታንስ ኤንተሪንግ ኢን ዘ ኤርዌይ የተለያዩ ነገሮች ወደ ኤርዌያችን ሲገቡ የሚፈጠር የኒሞኒያ አይነት ምን ይባላል ሪስፓይራቶሪ ሶሪ አስፓይሬሽን ኒሞኒያ ይባላል ማለት ነው የተለያዩ ምልክቶች ይኖራሉ ሾርትነስ ኦፍ ብሪዚንግ ፕሮዳክቲቭ ካፍ ታኪፒዲያ ዩዝ ኦፍ አክሰሪ መስል ሊኖሩ ይችላሉ ፌቨር ባክቴሪያል ኢንፌክሽን ስለሆነ እንደዛ አይነት ነገሮች ሊከሰቱ ይችላሉ ስለዚህ ትሪትመንት አይቪ ፍሉድ ሊሆን ይችላል ሌላኛው ደግሞ ሪስፓይራቶሪ ማኔጅመንቶቹን እናልባት ባክቦን እንዲተነፍሱ እናረግ እንችላለን ፋርማኮሎጂካሊ አንቲባዮቲክሶችን ልንሰጥ እንችላለን አንቲቫይራል ኤጀንቶችን ልንሰጥ እንችላለን አንቲቲዩሲቭ ካፍ ሰፕረሰንት ወይም ደግሞ ሳልን የሚቀንሱ እንትኖችን ልንሰጥ እንችላለን አንቲፓይሬቲክ ሙቀትን የሚቀንስ አናልጂዚክስ ማስታገሻዎችን ልንሰጥ እንችላለን ማለት ነው ስለዚህ ኮመንሊ ከሪስፓይራቶሪ ዲስኦርደር አዝማንና ማንናየን ኒሞኒያን አይተናል ማለት ነው ስለዚህ ውስጣቸው አንዳንድ ነገር ያው ለማንሳት ሞክረናል እነሱን ደግሞ እናንተ ቀለል አርጋችሁ ተወስዳላችሁ ማለት ነው ኦኬ ዛዘር ነርሲንግ ፕሮሰስ ኤንድ አቦርሽን ነርሲንግ ፕሮሰስ ኤንድ አቦርሽን ባይ ዘ ዌይ ነርሲንግ ፕሮሰስ ትልቅ ሚና ነው የሚጫወተው ብዙ ጊዜ ተማሪዎች የሚሸወዱት በዚህ ነው ነርሲንግ ፕሮሰስ አምስት ነገሮች ይይዛል ሁላችንም እናቃለን assessment diagnosis planning implementation and evaluation assessment ማለት systemic method of collecting data to determine what patient's need ታማሚው የሚፈልገውን ነገር ለማወቅ በዘዴ መረጃ መውሰድ ማለት ነው ባጭሩ ኦኬ systemic methods of collecting data to determine patient's need types of dataዎች አሉ subjective data እና objective data subjective data ከሰዎች የምንወስደው objective data እኛ ለክተና የምንወስደው source of dataዎች ደግሞ አሉ primary source እና secondary source የሚባሉ አሉ primary source from the patient secondary family ሊሆን ይችላል medical record ሊሆን ይችላል health care professional ሊሆን ይችላል ማለት እና ባለሙያዎች ከcard ሊሆን ይችላል ከቤተሰብ ልንወስድ እንችላለን ይሄ secondary source ነው ስለዚህ method of ደግሞ data collection አለ በኢንተርቪው ሊሆን ይችላል በፊዚካል ኤግዛሚኔሽን ሊሆን ይችላል በኦብዘርቬሽን ሊሆን ይችላል ላብ ቴስት ሊሆን ይችላል ያ ሰው መረጃ ሲወሰድ ከነዚህ ውጪ አይደለም ባይዘወይ ወይ ታማሚው ራሱን ይጠይቃል ወይ ደግሞ ከቤተሰብ ይወስዳል ወይ ደግሞ ከካርድ ይወስዳል ወይ ጤና ባለሙያዎችን ይጠይቃል
ኦኬ። ስለዚህ ይሄ ነው ዘዴው። ሌላኛው ደግሞ ወይ ቃለ መጠይቅ ሊያደርግ ይችላል፣ ወይ ደግሞ ምርመራ ፊዚካል ኤግዛሚኔሽን ሊሰራ ይችላል፣ ወይ አይቶ ሊወስድ ይችላል፣ ወይ ላብራቶሪ ምርመራ ሊያደርግ ይችላል። ለዛ ነው assessment is a systematic method of collecting data to determine patient needs ያለው የታማሚውን ፍላጎት ለማወቅ በብልሃት መረጃውን መሰብሰብ ማለት ነው። This is assessment part simply. Okay? Diagnosis ላይ ስንመጣ a clinical judgment of patient response to an actual or health risk ወይም potential ማለት ነው, which gives foundation for intervention towards an outcome part of a nursing diagnosis. Etiology ሊሆን ይችላል, problem defining characteristics. ስለዚህ እኛ በወሰድነው actually ሊሆን ይችላል, potentially ሊሆን ይችላል, ችግሩን የችግሩን ምክንያት ምልክቱን አይተን clinically judge እናረጋለን ማለት ነው። ይሄ ያስፈልጋቸዋል, ችግራቸው ይሄ ነው የምንልበት ነው። ስለዚህ prioritying nursing diagnosis ያስፈልጋል። nursing diagnosisዎቹም በመጀመሪያ ችግሩ ይሄ ነው, ከዛ ቀጥሎ ይሄ ነው የሚለውንም እንሰራለን ማለት ነው በዚህ አጋጣሚ። ኦኬ, ሶስተኛው planning ነው። እንደምታውቁት planning prioritize care ስለዚህ እኛ ህክምና ምናደርገው ነገር በቅደም ተከተል ማድረግ መቻል አለብን። ለምን? ሪስፓይራቶሪ እና ሌሎች ኬዞች ቢመጡ ቀድሞ ሊታከም ይችላል ሪስፓይራቶሪ ነው። ስለዚህ ይሄን በቅደም ተከተል ማድረግ መቻል አለብን። ዛዘርቲን ኤስታብሊሽ ሾርት ተርም ኤንድ ሎንግ ተርም ጎል። ስለዚህ ያጭር ጊዜ እና የረጅም ጊዜ እቅዶችን ልናቀድ እንችላለን። በጊዜ ሂደት ሊመለሳለ ቶሎ ልንመልሰዋለን። ያንን እቅድ ልናደርግ እንችላለን። ኤስታብሊሽ ነርሲንግ ኢንተርቬንሽን ኢንዲፔንደንት ኤንድ ኮላቦሬቲቭ ኢንተርቬንሽን። ኦኬ, ስለዚህ ነርሲንግ ኢንተርቬንሽኖችን ልናስተካክል እንችላለን። that's why independent እኔ የምሰራው ምንድነው? ከጤና ባለሙያዎች ጋር ሆኜ የምሰራው ምንድነው? እነዚህ ነገሮች ሁሉ አጀስት እናደርጋለን ማለት ነው። ዛዘር ቲንግ ኢምፕሊመንቴሽን ያው ኬር ፕላን ኢምፕሊመንቴሽን ነው። ኬር ፕላን መስራት ስራ መስራት ማለት ነው። ምንም አዲስ ነገር የለውም። ይሄ ያቀድናቸውን እቅዶችን በየስቴፓቸው ስራ ላይ ማዋል ነው። ኦኬ, ኢቫሉዌሽን reassessing the patient progress as compared to expected outcome. ከተጠበቀው ውጤት ጋር ታማሚውን ድጋሚ ኢቫሉዌት ማድረግ ማለት ነው። ተመሳሳይ ነው ወይስ አይደለም? እየባሰ ነው? እየሞተ ነው? እየዳን ነው? just እነዚህ ነገሮች ቼክ ማድረግ። document statement of the evaluation. evaluationዎችን ማስቀመጥ። okay? ስለዚህ establishing an alternative plan when the outcome was not met. እናንተ እቅድ አቅዳችሁ ታማሚው እንደዚህ ይድናል ካል ብለን ያ ነገር አንድ ላይ ተመሳሳይ ሆኖ ካልመጣልን አልተርኔቲቭ ፕላን እናዘጋጃለን ማለት። ስለዚህ አልተርኔቲቭ ፕላን ሬዲ እናረጋለን ማለት ነው። ስለዚህ በዚህ መሰረት ነርሲንግ ፕሮሰስን ባጭሩ ትይዛላችሁ ማለት ነው። ሌላኛው አቦርሽን ላይ ስንመጣ ትሪትድ አቦርሽን፣ ሚስድ አቦርሽን፣ ኢኒቪታብል አቦርሽን፣ ኮምፕሊት አቦርሽን እና ኢንኮምፕሊት አቦርሽን የሚባሉ አሉ። ትሪትድ አቦርሽን ማለት ኢስ ላይት ቫጂናል ብሊዲንግ ኤንድ ሰርቬክስ ዋዝ ክሎዝድ ነው። ሰርቬክሱ ክሎዝድ ነው፣ ቫጂናል ብሊዲንግ ትንሽ ነው ያለው፣ ልጁ በህይወት ሊቀጥል ይችላል ማለት ነው። ሚስድ አቦርሽን ፌተስ ዳይድ ኢን ዘ ዩትረስ ነው። ስለዚህ ማህፀን ላይ ያለች ሲሆን ማለት ነው። ኢኒቪታብል አቦርሽን ሲቨር ቫጂናል ብሊዲንግ አለው፣ ኖ ኤክስፓልሽን ኦፍ ኤኒ ፕሮዳክት ኦፍ ኮንሰፕሽንስ፣ ምንም አይነት ከጽንሱ የወጣ ነገር የለም። ሰርቬክሷ ግን ኦፕን ነው፣ ሲቨር ቫጂናል ብሊዲንግ አለው፣ ለአቦርሽን የተጋበዘ ነው ማለት ነው። ኮምፕሊት አቦርሽን ኢንታየር ኤክስፓልሽን ኤን ሰርቬክስ ክሎዝድ ነው። ኢንታየር ኤክስፓልሽን ኤን ሰርቬክሱ ክሎዝድ ነው ማለት ነው። ኢንታየር ኤክስፓልሽን ማለት ሙሉ በሙሉ የህወት ጽንሱ ተወግዷል፣ ሰርቬክሷም ደግሞ ዝግ ነው ማለት ይሄን ይገልጽላችኋል። ባይ ዘ ወይ ኢንኮምፕሊት አቦርሽን ደግሞ ሰርቬክስ ዲያሌትድ ኤንድ ፓርሻል ኤክስፓልሽን ኦፍ ፕሮዳክት ኦፍ ኮንሰፕሽን ነው። ሰርቬክሱ ዲያሌትድ ነው፣ ፓርሻል ኤክስፓልሽን ኦፍ ፕሮዳክት ኮንሰፕሽን ወጥቷል ማለት ነው። ስለዚህ ይሄን ነገር ማስታወስ ይኖርባችኋል ማለት ነው። ኦኬ, the other thing is managerial role, managerial level, leadership style. እነዚህ ነገሮች ደግሞ በመናይበት ሰዓት አንዳንድ ነገር ነው ለይተን መናየው። managerial role ላይ ሶስት ናቸው፣ interpersonal role, informational role እና decisional role የሚባሉ አሉ። ግን managerial role ውስጥ በዋናነት የሚጠቀሱትን ብቻ ነግራችኋለሁ። ከdecisional role ውስጥ interpreter by the way someone who identify new opportunity for improving patient care or enhancing healthcare service ማለት ነው። ያ ማለት entrepreneur ሲባል someone who identify new opportunity አዲስ እድል
አዲስ ፈጠራ ክሬት የሚያደርግ ማለት ነው። ለምን? ፎር ኢምፕሩቪንግ ፔሸንት ኬር ኦር ኢንሃንሲንግ ሄልዝ ኬር ሰርቪስ። እኛ እንደ ጤናው ስለምናየው ነው እንጂ በተለያዩ ቦታዎች ላይ ኢንተርፕሪነር አለ። ስለዚህ ኢንተርፕሪነር ባጭሩ ሳምዋን ሁ አይደንቲፋይ ኒው ኦፖርቹኒቲ ማለት ነው። ፎር ኢምፕሩቪንግ ኦርጋናይዜሽን ሊሆን ይችላል፣ ፔሸንት ኬር ሊሆን ይችላል፣ ሄልዝ ኬር ሰርቪስ ሊሆን ይችላል። አዲስ ነገር የሚያመጣ ለተሻለ ነገር የሚጋብዝ ከሆነ ኢንተርፕሪነር ይባላል ማለት ነው። ኦኬ፣ ሌላኛው ፊገር ሄድ ነው። ፊገር ሄድ ዋና ዋናዎቹ ነው የምናየው። ፊገር ሄድ ባይ ዘ ዌይ ሪፕሬዘንቲንግ ኦርጋናይዜሽንስ ኢን ሲምቦሊክ ኦር ሴርሞኒያል ካፓሲቲ ማለት ነው። ስለዚህ ተቋምን የሚወክል በተለያዩ መድረኮች በተለያዩ ዝግጅቶች ተቋሙን ወክሎ ንግግር የሚያደርግ ተቋሙን ወክሎ አንድ ነገር የሚወስን ማለት ነው። ግልጽ ነው። ስለዚህ ምንድነው ይሄ ፊገር ሄድ ባይ ዘ ዌይ roles entails representing the organization in symbolic or ceremonial activity opening speech ሊያረግ ይችላል፣ የመክፈቻ ንግግር ሊያረግ ይችላል፣ ስለ ተቋሙ ወክሎ የተለያዩ ነገሮችን ሊያረግ ይችላል ማለት ነው። ያ figure head ይባላል ማለት ነው። resource allocator እንግዲህ እንደምታውቁት ከገቢ ጋር ተያይዞ ነው። ሌላ ዋና ዋናዎቹ ነው ምንድነው። spokesperson ላይ ስንመጣ spokesperson represents the organization to external stakeholder including media, government agency and publics. ባጭሩ spokesperson ምንድነው? By the way, sharing the information outside the organization on behalf of organization ማለት ነው። ተቋሙን ወክሎ ከተቋም ውጪ ላለ አካላት መረጃ መስጠት ማለት ነው። ለሚዲያዎች ሊሆን ይችላል፣ ስለ ተቋሙ ለተለያዩ ሰዎች ሊሆን ይችላል፣ ለgovernment agency ሊሆን ይችላል። ግን anyhow sharing information outside the organization on behalf of organization በተቋም ወክሎ የሚያደርግ ከሆነ ምንድነው spokesperson እንላለን ማለት ነው። disseminator ከዚህ ጋር የሚለየው ምንድነው? by the way ይሄ sharing information to the subordinate ማለት ነው። sharing information inside the organization ነው። እዛ ላሉ ስታፎች መረጃን ማሰራጨት መረጃን ማዳረስ ማለት ነው። ስለዚህ በቀላሉ እነዚህ ነገሮችን ማያዝ ይኖርባቸዋል። ፊገር ሄድን፣ ዲሲሚኔተር፣ ስፖክስፐርሰን እና ኢንተርፕሪነርን በቀላሉ ለማየት ሞክረናል። እነዚህ ነገሮች ኮመንሊ ኤግዛሞች ላይ ስለሚታዩ እነዚህን በደንብ ማስተዋል መቻል አለባችሁ ማለት ነው። ኦኬ፣ ዘ አዘር ቲንግ ማኔጀራል ሌቭል ነው። ማኔጀራል ሌቭል ላይ ቶፕ ሌቭል አለ፣ ሚድል ሌቭል አለ፣ ኤንድ ኦልሶ ፈርስት ላይን ማኔጀር አለ ማለት ነው። ቶፕ ሌቭል ምንለው ባይ ዘ ዌይ ቶፕ ሌቭል ማኔጀር ሆልድስ ኤክስኪዩቲቭ ፖዚሽን ደረጃ ያለ ሰች አስ ቺፍ ኤክስኪዩቲቭ ነርሲንግ ኦፊሰር ኦኬ ኦር ቫይስ ፕሬዚደንት ኦፍ ነርሲንግ በፕሬዚደንት ደረጃ የተቀመ ከላይ ያለ ማለት ነው። ጀስት እነዚህ ሶ ይሄ ሰው ምንድነው ሊያደርግ የሚችለው ብዙ ጊዜ ዘይ አር ሪስፖንሲብል ፎር ሴቲንግ ስትራቴጂክ ዳይሬክሽን የተለያዩ ረዥም የሆኑ እቅዶችን ነው የሚያቅዱት። ኤንድ ሜኪንግ ሃይ ሌቭል ዲሲዥን ትልልቅ ውሳኔዎችን ነው ሊወስኑ የሚችሉት። ኦኬ ኦቨርሲንግ ዘ ኦቨርኦል ኦፕሬሽን ኦፍ ዘ ሄልዝ ኬር ኦርጋናይዜሽን ሊሆን ይችላል። የተቋሙን ሙሉ ከላይ ሆኖ ኦቨርኦል ኮንትሮል የሚያደርጉ የሚመሩ፣ ይሄ ቶፕ ሌቭል ማኔጀር ስሙም እንደሚያመለክተው ማለት ኬዞቹን ከሰጧችሁ ቶፕ ሊሆን የሚችለው ምንድን ነው ኤክስፐርስ እያደረገ ያለ፣ ሚድልስ እንዴት ነው፣ ፈርስት ላይን እንዴት ነው የሚለውን ነገር ማወቅ። ኦኬ ስለዚህ ሚድል ሌቭል ማኔጀር ባይ ዘ ዌይ ነርሲንግ ዳይሬክተር የነርሲንግ ሚትሬን የምንላቸው በተለምዶ ሆስፒታል ላይ ወይም ደግሞ ዲፓርትመንት ሄድ ምናምን የምንላቸው። ስለዚህ ጀስት እነዚህ አይነት ሰዎች ናቸው። ሶ እነሱ ከቶፕ ሌቭልም ከፈረስት ላይን ማኔጀሮችም ይገናኛሉ ማለት ነው። ፈረስት ላይን ማኔጀር ግን ኦልሶ ናውን አስ ባይ ዘ ዌይ ፍሮንት ላይን ኦር ኦፕሬሽናል ማኔጀሮች ናቸው። ዳይሬክትሊ ኦቨርሲ ዘ ወርክ ኦፍ ክሊኒካል ስታፍ ስለዚህ የሚሰራውን ስራ ቀጥታ የሚያዩ ለምሳሌ ዋርድ ሄድ የሜዲካል ዋርድ ኃላፊ፣ ሰርጂካል ዋርድ ኃላፊ፣ ጋይኒ ዋርድ ኃላፊ ልክ እንደምንላቸው ማለት ነው። ወይም ደግሞ በቃ አንድ ስቴፕ እንትን ያሉ ቀጥታ ስራው ላይ ገብቶ የሚያዩ ማለት ነው። ስለዚህ ያ ፈርስት ሌቭል ማኔጀር ወይም ደግሞ ፍሮንት ላይን የመጀመሪያ ፊት ለፊት ያሉ ፊት መስመር የምንላቸው ማለት ነው። ሶ እነዚህ ፈርስት ላይን ማኔጀር፣ ሚድል ሌቭል ማኔጀር እና ቶፕ ሌቭል ማኔጀር በዚህ ይካትታሉ፣ በዚህ ይጠቃለላሉ ማለት ነው። ባጭሩ ኮንሰፕት ነው የምትወስዱት ዛሬ። ሌላኛው ምንድነው? ሊደርሺፕ ስታይል ነው።
ሊደርሺፕ ስታይል በዋናነት ይሄ ያመራር ጥበብ የምንለው በሶስት ነው የሚካፈለው። አንደኛ ዴሞክራቲክ፣ ሁለተኛ ሌዝቤል፣ ሶስተኛ አውቶክራቲክ ነው። ዴሞክራቲክ የሚባለው እንደምታውቁት ህዝብን ያማከለ ማለት ነው። ባጭሩ ኮንሰፕቱን ብቻ ውሰዱ፣ ሀሳቡ ምን ይላል የሚለውን ነገር እንድትወስዱ ማለት ነው። ሌዝስፌር የሚባለው ግን ችልተኛ የሆነ መሪ ነው። አለ ለማለትም የሚያስቸግር አይነት መሪ፣ ችላ ያለ፣ ስራው ላይ ያለ ግን አይሰራም። አውቶክራቲክ ደግሞ አምባገነን ማለት ነው። የሚያፍን አይነት መሪ፣ የሚያስጨንቅ አይነት መሪ ነው። ስለዚህ ይሄንን በእናንተ ጥያቄ መሰረት ምናልባት ምን ሊሆን ይችላል የሚለውን ነገር በደንብ ማወቅ መቻል አለብን ማለት ነው። ሌላኛው በመጨረሻ እናንተ ልላችሁ የምችለው ኤግዛሞች ሲደርሱ ራሳችሁን ማጣት የለባችሁ። ቢ ኮንፊደንስ ፉል ባይ ዘ ወይ። መረጋጋት በራሱ ብዙ ጥያቄ እንድትመልሱ ያደርጋችኋል። ስለዚህ ሰከንድ ማለት መረጋጋት ትልቅ ቫልዩ ያለው ኤግዛም ሲደርስ፣ ሶ ምንም አይነት ነገር እንትን ሊላችሁ አይችልም። ሌላኛው ፈተና ምናልባት ኮምፒውተር ላይ ነው። ኮምፒውተር የሚያስቸግራችሁ ከሆነ ምናልባት አንዳንድ ጊዜ ማውዝ እንደዚህ አድርገን ማንቀሳቀስ የማንችል ስቴፕ ላይ ካለን ምንድን ነው የምናደርገው? እዛ ቦታ ላይ ያሉ ተፈታኞችን መጠየቅ። አልገባኝም፣ ይህን ነገር ማድረግ አልቻልኩም ካላችሁ እኮ ማነው የሚባይላችሁ? ፈርታችሁ ሰዓት እየሄደባችሁ ቁጭ አትበሉ ፕሊስ። መጠየቅ ያለባችሁን ነገር እዛ ቦታ ላይ መጠየቅ ነው። ይህን ነገር አስተካክልልኝ ማለት አንድ ነገር ነው። ስለዚህ ከተስተካከለ በኋላ ፈተናው ላይ ከደረሳችሁ ምናልባት የምትመልሱት ብዙ ጥያቄ አለ። ያም ዲስተርብ እንዳያደርጋችሁ መረጋጋት። ሌላኛው እባካችሁ ምናልባት እንደምንም ብላችሁ የምትፈተኑትን ፈተና ከ50% በላይ ለማድረግ ጥረት አሉ። ከ50% በላይ አሩ ፕሊስ። 200 ጥያቄ ከሆነ ከመቶ በላይ ለመመለስ ጥረት ማድረግ መቻል አለባችሁ። በቃ ካት ፖይንቱ ሞስት ፕሮባብሊ 50% ሊሆን ስለሚችል ከ50% በላይ መስራት መቻል አለባችሁ። ይህንን ራሳችሁን አሳምናችሁ እንደምን ብላችሁ መስራት መቻል አለባችሁ። ጥያቄዎችን ፕራክቲስ አድርጉ፣ እነዚህን ሰመሪዎችን እዩ፣ በዚህም በዛም እንትን በሉ። ሌላኛው ቴሌግራም ቻናላችን አት ዲኤስ ነርሲንግ ኤግዛም ሴንተር ብላችሁ ቴሌግራም ላይ ሰርች ብታደረጉ ግሩፑን ማግኘት ትችላላችሁ። ኤግዛሞቹን ፕራክቲስ እያደረግን ሲሆን እዛ ቦታ ላይ እንገናኛለን ማለት ነው። ሌላኛው ግን ቅድም እንደነገርኳችሁ ዲኤስ ነርሲንግ ኦንላይን ክላስ ፎርዝ ራውንድ ምዝገባ ላይ እንገኛለን። በቅርቡ ክላስ ስለምንጀምር እባካችሁ ዶኮ ዴይ ዋን ክላስ ዋን ወይም ደግሞ ፈረስት ዴይ ፈረስት ክላስ እንዳያመልጣችሁ ቶሎ ብላችሁ ቴሌግራም ላይ አት ዲኤስ ነርሲንግ ብላችሁ ሰርች አድርጋችሁ ማግኘት ልታገኙ ትችላላችሁ። ወይም ደግሞ በ0931745423 ደውላችሁ ልታናግሩ ስለ ክላሱ ልታወሩ ትችላላችሁ ማለት ነው። አይሆፕ ጥሩ ውጤት እንደምናመጣ ባይዘው ወይ ጥሩ ለውጥ እናመጣለን ብዬ አስባለሁ። እኔም ተዘጋጅቼ እየጠበቅኳችሁ ነው። እባካችሁ ብዙ ጊዜ የሚቸገረው ምን ላይ ነው? ተማሪዎች አርፍዶ ክላስ መማር እፈልጋለሁ ይላል። ብዙ ነገር ካለፍን ከሄድን በኋላ ግን ያ መሆን የለበትም። እኔ ልመክራቸው የምችለው መጀመሪያ ላይ ለምን ሁል ጊዜ ለምን እናረፍዳለን? ስለዚህ መጀመሪያ ላይ ኑ በአግባቡ ክላሳችሁን ተማሩ፣ ውጤታማ ትሆናላችሁ። እነዚህ ነገሮች አንድ በአንድ እናያቸዋለን። ጥያቄዎችን አንድ በአንድ እናያቸዋለን። መቼ? በጊዜ ከመጣችሁ፣ ከመጀመሪያው ክላስ ከጀመራችሁ ማለት ነው። ኑ ሰሞኑን በዚህ ሳምንት ውስጥ ክላስ ሊጀምር ስለሆነ ይሄ ክላስ እንዳያመልጣችሁ ማለት ነው። ስለዚህ ተረጋግተን እንሄዳለን። በፍጹም ቅንነት ትማራላችሁ። ስለዚህ ይህን ነው ልላችሁ የምችለው። ምናልባት ኤግዛም ለምትፈተኑ መልካም ውጤት፣ መልካም ፈተና እንዲሆንላችሁ እመኛለሁ። ምናልባት ደግሞ እኔን ማግኘት ለምትፈልጉ አንዳንድ ነገር ልታወሩ፣ ምናልባት ተጨንቃችሁ ደግሞ ምን ትመክረኛለህ ለምትሉኝ ይኸው በግልጽ ስልኬን አስቀምጫለሁ። ምንም ከእናንተ አይጠበቅም። የተቻለኝን ያለፍኩበትን መንገድ ሼር ላደርጋችሁ ዝግጁ ነኝ። በ0931745423 ደውሉልኝ፣ አገኛችኋለሁ፣ ችግር የለውም። ስለዚህ በያላችሁበት እስከዚህን ሰዓት ድረስ ከእኔ ጋር ጊዜያችሁን ሰውታችሁ ቆይታ ስላደረጋችሁ እጅግ አድርጌ እያመሰገንኩ እኔ ደግሞ ከእናንተ ጋር ቆይታ ያደረግኩት ዲኤስ ነበርኩኝ። ቴንክ ዩ ቬሪ ማች። በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልኝ ብያለሁ።